ማብራራት ክለቦችን በተመለከተ ይሄ ነገር መጀመሪያ መታየት ያለበት ክለቦችን መንግስት አይደለም ያደረጀው በቀጥታ ክለቦችን የሚያደራጁ ሚኒስትር መስሪያ ቤቱ አይደለም ይሄ ይታወቃል ክለቦች የሚደራጁት በብሔራዊ ስፖርት ማብራራት ነው በየስፖርት አይነታቸው በብሔራዊ በስፖርት ማብራራት ነው የሚደራጁት ነገር ግን ሚኒስትር መስሪያ ቤቱ ፌዴሬሽኖችን በአገር አቀፍ ደረጃ ያሉ ፌዴሬሽኖችን ስፖርት የማስፋፋት የማልማት ኃላፊነት ስላለባቸው በፖሊሲ የተሰጠው ተግባር ስለሆነ እነዚህን የመከታተል ስራ ይሰራል በዚህ አግባቡ መታየት አይኖርበታል ያም ሆኖ ግን እንደ ፌደራል ፖሊስ የመሳሰሉት ለመደራጀት እንቅስቃሴ እንደሚያደርጉ ድጋፍ እንደሚፈልጉ እስከ ሚኒስተር መስሪያ ቤታችን ቀርቦም ጥያቄ ስላቀረቡ ከነሱ ጋር ግንኙነት አድርገን ፕሮግራሞችን ያስኬድን ያለንበት ነው እንግዲህ የነሱ ፕሮግራሞች መሄድ አለባቸው ሌሎቹ ክለቦችም ኢኒሼቲቭ ወስደው በመንግስታዊ ባልሆኑ ድርጅቶች በሌሎችም ጭምር ድጋፍ እንዲደረግላቸው በፌዴሬሽኖቻቸው መንቀሳቀስ አለባቸው ይሄን ሲያደርጉ በራሳችንም ሆነ በሌሎች ስፖንሰሮች ድጋፍ እንዲደረግላቸው የምናደርገውን ድጋፍ እናጠናክራለን የሚል ሐሳብ ለመስጠት ነው ሌላው የስፖርታዊ ድርጅቶችን በተመለከተ የውድድር አካባቢ ቦታዎችን በተመለከተ ያው አሁንም እዚህ ጋር የሚካሄዱ አብዛኞቹ ውድድሮች በክልሎች ከዛ በመቀጠል በተመዘገቡ ብሔራዊ ፌዴሬሽኖች ከዛ ደግሞ ውጪ የባህልና ስፖርት ሚኒስቴር በራሱ የሚያስተዳድራቸው ውድድሮች ሲኖሩ ያካሂዳል ባህልና ስፖርትን በተመለከተ የሚካሄዱ ውድድሮች በቅብብሎሽ የሚካሄዱ ናቸው ፍትሃዊ በሆነ መንገድ ከአንድ ክልል ወደ ሌላ ክልል እየተዘዋወሩ የህዝቡንም ትስስር ሊያጠናክር የባህል ልውውጥ ሊያደርግ በሚችል መልኩ እየተካሄዱ ነው ያሉት ለምሳሌ ብናይ በአሁኑ ጊዜ የ20ኛው የኢትዮጵያ ባህል ስፖርቶች ውድድርና 16ኛው ባህል ስፖርቶች ፌስቲቫል አዲስ በተቋቋመው የደቡብ ምዕራብ ክልል ለማድረግ ሰፊ ዝግጅት እያደረግን ያለንበት ነው ይሄ ለመጀመሪያ ጊዜ ነው በአዲስ ክልል በእንዲህ አይነት ሁኔታ እየተካሄደ ያለው ሌሎች ውድድሮች ግን በዚህ አይነት አቅጣጫ ነው እየተካሄዱ ያሉት ሌሎቹ ግን ፌዴሬሽኖቹንም ቢሆን የሚያካሂዱት ፍትሃዊ በሆነ አቅጣጫ የሚያደርግበት ሁኔታ ነው ያለ ብለን እናምናለን አልፎ አልፎ ግን በእግር ኳስ ፌዴሬሽን በኩል ግልጽ ለመናገር የክለቦቻችን ሊጎቻችን የበዙ ከመምጣታቸውና የስፖርት ፋሲሊቲ የስፖርት ማዘውተሪያዎች ቁጥራቸው ያነሰ በመሆኑ ምክንያት አንዳንድ ቦታዎች የስፖርት ማዘውተሪያዎች ምቹ ስላልሆኑ ደጋግሞ በአንድ ቦታው የሚካሄዱበት ሁኔታ ያጋጥማል ለምሳሌ ዛሬ ብናይ የሶስተኛው ዙር የኢትዮጵያ ፕሪሚየር ሊግ ውድድር በአዳማ ከተማ ነው ዛሬ የሚካሄደው ከዛ በፊት ብዙ ውድድሮች አዳማ ላይ ተካሂደዋል ሌሎች ሊጎች ወደ አዳማ የመጡም አሉ ከአዳማው ተ ድሬዳዋ ለምሳሌ ከድሬዳዋ ወደዚህ ነው ፕሪሚየር ሊጉ የመጣው ድሬዳዋ ላይ ደግሞ ድግግሞሽ የሚያካሂዱ አሉ ዋናው ትልቁ ጉዳይ የስፖርት ማዘውተሪያዎቻችን ያለ መስፋፋትና ምቹ ባለመሆናቸው ምክንያት ፍትሃዊ ሆነ ለማድረስ የራሳቸው ተጽዕኖ አላቸው በርካታ በጣም ዘመናዊ ሆነ የስፖርት ማዘውተሪያ በማይፈልጉ ድር አይነቶች ግን ፍትሃዊ ሆነ መገድ የማስኬድ ጉዳይ ግድ ነው እሱን እየተከታተልን የህዝብ ለህዝብ ግንኙነታችን አካል አድርገን እንቀጥላለን የሚለውን ሐሳብ ለማስቀመጥ ፈልጋለሁ የስፖርት ፌስቲቫል የባህል ስፖርት ፌስቲቫል ላይ ተነሳው ሁሉም ክልሎች ከጥቂት ክልሎች ውጪ ሁሉም ክልሎች ምናልባትም እንደሚታወቀው የትግራይና በተወሰነ ደረጃ የቤኒሻንጉል ክልል ካልሆነ በስተቀር በአሁኑ ጊዜ የባህል ስፖርት ውድድሮቻቸውን ከታች ጀምሮ ከቀበሌ ጀምሮ አድርጎ ጨርሰዋል በአሁኑ ጊዜ ማለት ነው ለሀገር አቀፉ ፕሮግራም ተመዝግቦ ዝግጅት እያደረጉ ምናልባትም በጣም በደመቀ ሁኔታ የምናደርገው ይሆናል ይሄ በሚሰራበት ጊዜ ፐርሰንቱን ወደ 100ም ከፍ ሊያደርግ የሚችልበት ሁኔታዎች አሉ የሚል ነገር ነው ያለን ካላንደሩ ትክክል ነው በግማሽ አመት ውስጥ መካተት የነበረበት ነው ግን ትንሽ ወደ በስድስት ወር ውስጥ ይሄን ስራ ለመስራት አገራዊ ሁኔታዎች ለምሳሌ የደቡብ ክልል ህዝብ ውሳኔን ተከትለን እና ሌሎች አሳማኝ ምክንያቶችን አይተን ወደ ሶስተኛው ምዕራፋችን ወስደናል ከዚህ ጋር ተያይዞ ቀሪው ፐርሰንት የማሳካት ስራችን እንሰራለን የሚል አጠቃላይ ያለ ፌስቲቫሎች ግን በመንግስት ብቻ ሳይሆን በግሉ ዘርፍም ታቅደው በስፋት የሚሰሩ ናቸው የጽፈት ቤት ጉዳይ እነዚህ ፌዴሬሽኖች በአንድ የማደራጀት ያስፈልገው ለምንድን ነው የሚለው ነገር በጣም ደጋግመን እዚህ ምክር ቤትም በሚዲያም አስቀምጠናል ምናልባት አዳዲስ የኮሚቴ አባላት ካሉ ይሄን ግልጽ ለማድረግ እዚህ ይሄ ምክር ቤት ነው አዋጅ 1263 2014 ያወጣው
የአስፈጻሚና ፈጻሚ አካላት አዋጅ ተልኮ ተብሎ ከተሰጡ ነገሮች አንዱ ወጪ ቆጣቢ ፈጣን ፍታዊ እና የሥራ ድግግሞሽን የሚያስቀር የሰው ኃይል ምደባ ተቋም ይደራጅ የሚል አቅጣጫ ተሰጥቷል። የባህልና ስፖርት ሚኒስቴር ይሄን ወስዶ ሚኒስተር መስሪያ ቤት ሁለት ስፖርት ኮሚሽን ባህልና ቱሪዝም ከማላየት ጀምሮ የማጣመር ስራውን ከሰራ በኋላ ወደ ሰው ኃይል ምደባ በሚገባበት ጊዜ የስፖርቱ ዘርፍ ላይ በጣም ገዘፍ ያለ የቅጥረኛ ማለት ተቀጥሮ የሚሰራ የመንግስት ሰራተኛ ስለነበረ ስራውን ሰብሰብ በማድረግ በፌዴሬሽን ጽህፈት ቤት ብንመራው ሊሰራ ይችላል፣ የስራ ድግግሞሽንም ሊያስቀረ ይችላል፣ መልካም አስተዳደር ችግራችንም ልንፈታ እንችላለን ብለን የሰው ኃይሉን ቁጥር አንስተን በፌዴሬሽን ጽህፈት ቤት አስቀምጠናል። ነገር ግን መንግስት ደግሞ የስፖርት ማህበራትን የማብቃት ኃላፊነትም አለበት። ደረጃ በደረጃ መንግስት እጁን ያወጣል፣ ስፖርቱ ራሱን የቻለ ይሄዳል። ስለዚህ እንደ አንድ እርምጃም ተደርጎ ነው የሚቆጠረው። በአሁኑ ጊዜ ያደረግናቸው እንቅስቃሴዎች ስፖርቱ የጽህፈት ቤት ኃላፊዎችን ቢያንስ ቀጥሮ ራሱ ማስተዳደር መቻል አለበት ብለን ገፍተን ሄደንበታል። ትንሽ መንጫጫታዎች ነበሩ፣ እዛ ደረጃ ላይ ነው ያለ ነው። አሁንም ግን ግልጽ መታወቅ ያለበት መንግስት ስፖርቱን በከፍተኛ ሁኔታ እየደገፈ ነው ያለው። ድጋፍ እንሰጣለን ባለን ውስን አቅም የሀገር ውስጥ የውጭ ውድድሮች የቀረጥ ነፃ መብት የሚሰጠው መንግስት ነው። የውጭ ሀገር ጉዞዎች ፍቃድ የሚሰጠው መንግስት ነው። ውድድር መድረኮችን የተለያየ መንገዶችን በተለያየ መንገድ ሳፖርት እናደርጋለን። ምክንያቱም ሀገራችን ውስጥ ስፖርት ማደግ ስላለበት ይሄ በፖሊሲም ለመንግስት የተሰጠ ጉዳይ። በአንጻሩ ግን ስፖርቱ ደረጃ በደረጃ ከመንግስት ጥገኝነት ነፃ ሆኖ ራሱ መቻል አለበት የሚለውን አግባብ ተግባራዊ ከማድረግ አንጻር ነው። እንግዲህ ውጤታማነቱ እንዴት የሚታየው እየሰራን ይሄን እያየን እንሄዳለን። እያየን ያለውን ነገር ተግባራዊ እናደርግ። ጥሩ ነገሩ ግን ብዙዎቹ የስፖርት ፌዴሬሽኖች ይህን እድል ተጠቅመው ራሳችን እንችላለን እያሉ ነው ያሉት። ፌዴሬሽን ጽህፈት ቤት ኃላፊ ራሳቸው እስከ መቅጠር የሚሄዱ አካላት አሉ። ጥሩ ነው። በአስቸጋሪ ሁኔታ ውስጥ ራሳችን እንቻለ የሚል እንቅስቃሴ እያደረጉ ነው። ይህንን አጠናክረን እናሄዳለን የሚል ነገር ነው። ክብርት ሰብሳቢ፣ እኛ እነዚህ ናቸው ጠቅለል ያሉ ግን ጥሩ ጥሩ ነገሮችም ውጤታማ ነበሩ። ጥር 5 ቀን 2014 ዓ.ም የአንድ ሰዓት የአካል ብቃት እንቅስቃሴ ለሚሊዮኖች ብለን ባቀድነው እቅድ ውስጥ 5.2 ሚሊዮን ዜጎች በአንድ ቀን በአንድ ሰዓት ውስጥ እንቅስቃሴ አድርገዋል። 5.2 ሚሊዮን ዜጎች፣ ይሄ ዳታ በመረጃ ተቀረ በአንድ ሰዓት ውስጥ ማለት ነው። ከአንድ ሰዓት ተኩል ጀምረን እስከ 2 ሰዓት ተኩል ባደረግነው፣ ይሄ ትልቅ ስኬት ነው። የስፖርት ማህበረሰብን ከማስፋፋት ከማዳረስ አንጻር ማለት ነው። ስለዚህ እንደነዚህ አይነት ስኬታማ እንቅስቃሴዎች ተጀምረዋል። እነዚህን አጠናክረን እንሄዳለን። ይህ እነዚህ ላስተያየት መስጠት ነው። በጣም አመሰግናለሁ። አመሰግናለሁ አምባሳደር። እኔም አንድ ጥያቄ እኛ ቋሚ ኮሚቴ ላይ ተነሳና ትንሽ ግልጽ እንድንሆን የፈለግንባቸው ስራውን አይተናል፣ መንግስት የሚያደርገውን ድጋፍ አይተናል። ጥሩ ነው። ስፖርቱ ላይ እናንተም ብትሰሩለትም ባሰሩለትም ራሱም ይጮኋል፣ በራሱም የህዝብ ማድረጉ ላይ ነው። የእግር ኳስ ፌዴሬሽኑ ላይ ጥናት እያጠኑ ነው። ግን የእግር ኳስ ላይ ለምንድን ነው ውጤታማ ማን ሆነው? ምን ሚኒስትር መስሪያ ቤቱ የሚጎለው ነገር አለ ወይ? እነሱን ለማገዝ ከተተኪ አንጻር ያየነው ነገሮች አሉ አለ። ግን ምንድን ነው የሚለው ለእኛም እንትን አለና በነሲብ በግምት አይ ይሄ ስለሆነ ነው ምናምን ማለት አልቻልንም። እና ለምንድን ነው እንደዚህ ልክ እንደ አትሌቶቹ ለውጤት ያለውን ልፋታቸውን ጥረታቸውን እናደንቃለን፣ ግን ደግሞ የተሻለ ነገር እንዲሆኑ ሚኒስትር መስሪያ ቤቱ ማድረግ የሚገባውን አድርጓል ይሆን? እስቲ እንጠይቅ ብለን አንስተነው ነበር። እና ምናልባት እስቲ ትንሽ ግልጽ የምታደርጉልን። በጣም ነው የማመሰግነው። የቋሚ ኮሚቴ አባላት እያንዳንዱን የሀገር ክብር፣ የሀገር ባንዲራ፣ ሰንደቅ ዓላማ ከፍ የሚያደርጉ ነገሮች ላይ ትኩረት አድርጎ ለይቶ ተነጋግሮ እኛን ደግሞ እንደ መንግስት ለምን እንዴት የሚል ጥያቄ መጠየቃቸው በጣም ደስ ይለኛል። ትልቅ ኩራት ይሰማኛል፣ እውነት ለመናገር ማለት ነው። የኢትዮጵያ እግር ኳስ ያው ፈርጀ ብዙ በርካታ ችግሮች አሉት። እኔ ስፖርት ውስጥ እግር ኳስ ውስጥ ነው ያደግኩት። አሁን ላይ ያለው ችግር የእግር ኳሳችን አምና
ግብጽን ሲያሸንፍ እንደ ትልቅ ብሔራ አይደል ወስደን ትልቅ መነጋጋት ተፈጥሮ ይሄ ቡድን እንደዚህ በቃ ሰብሮ ይሄዳል ቀጥሎ ይሄዳል ጥሩ ደረጃ ላይ ይደርሳል ከዚህ በኋላ በአፍሪካ መድረክም ብዙ ኢትዮጵያውያን እግር ኳስ አፍቃሪዎች ኮራ ይላሉ ብለን እንጠብቅ ነበር አሁን ደግሞ እንዳያችሁት በሰባተኛው የቻን አፍሪካ ውድድር ላይ ከምድቡ ምንም ከአንድ ጨዋታ አቻ በስተቀር ተሸንፎ ውጤታማ ሳይሆን መጥቷል ስለዚህ ይሄንን እኛ ያደረግነው እንደ መንግስት ያለፈው አትላንትና ወደ ሐሙስ እንደ መንግስት መንግስት ለብሔራዊ ቡድኑ የሰጠው ገንዘብ አለ የሰጠው ድጋፍ አለ የክብር አሸኘት ምን ችሎን ጥረት አድርገናል ይሄ የሀገርና የመንግስት የክብር ጥያቄ ስለሆነ እንደዚህ ተደጋጋሚ ለምንድን ነው የሚቀጥለው አምናም በአፍሪካ ዋንጫ ከምድቡ የመጀመሪያ ተመላሽ የነበረው ስለዚህ ይሄን ፌዴሬሽን ይሄ መለወጥ የማይችለው ለምንድን ነው ምን አመራር ሰጠ ዝግጅት ጊዜው ምን ይመስል ነበር ያሰልጣኝ ዝግጅት ምን ይመስል ነበር የሚል የቴክኒክና ያስተዳደር ሪፖርት ቀርቦ ውይይት ለማድረግ ትላንትና ቀጠሮ ይዘን በአጋጣሚ ግን የፌዴሬሽኑ ፕሬዝዳንት አስቀድመን ከፌዴሬሽናችን ስራ አስፈጻሚ ጋር መገምገም ያለብን ግምገማ ስላለ ጊዜ ይሰጠን ገምግመንና ለኢትዮጵያ ህዝብም ለእናንተም ሪፖርት እናደርጋለን ብለዋል በዚህ መሰረት ገምግመን አብረን ግልጽ እናደርጋለን ዞሮ ዞሮ ግን እንደ አትሌቲክሳችን እግር ኳሳችን በሚፈለገው ደረጃ ማድረስ ይቻላል አይደለም ወይንም ይተቻላል አይደለም ስለዚህ ፌዴሬሽን እና መንግስት በጣም ተቀራርቦ መስራት አለበት በርካታ ችግሮችም ደግሞ አሉ እኛም እናያቸው በርካታ ችግሮች ይኖራሉ እነዚህን ጨምረን ምን ይደርስበትን ነገር ለምክር ቤቱም የዚህን ውጤት አፈጻጸምና ይደርስንበት ነገር እናርጋለን ከሁሉም በላይ ደግሞ ጥንቃቄ ያደረግነው የብሔራዊ ቡድናችን ለአፍሪካ ዋንጫ ማጣሪያ አሁን ከምድቡ አንደኛ ሆኖ እየመራ ስላለ አሁን ምን ሰጠው ድጋፍ በጣም ስልታዊ እና ጥንቃቄ ካልተሞላበት እንገነባለን ብለን አፍርሰን እንደገና ደግሞ ሌላ አቤቱታ ውስጥ እንዳንገባ ይሄንን በጥንቃቄ እነሱ በሚሉት አግባቡ ሄደን ግን ቁጭ ብለን በአግባቡ ማረጋለም ከዛ ማልፈን ግን የኢትዮጵያ እግር ኳስ አዙሪቱ ምንድነው የሚለው በጣም ያሳስባል ሁልጊዜ የ120 ሚሊዮን ሀገር ዜጎች ሀገር 11 እና 12 ቤስት ልጆችን አውጣ በአፍሪካ ዋንጫ ማሸነፍ ዓለም ዋንጫ መግባት ያልቻለችበት ነገር እስካሁን እንቆቅልሽ ነው ከሌላ ከሌ የሚባል ፌዴሬሽን ፕሬዝዳንት ይመጣል እነዚሁ ፕሬዝዳንት ይቀየራል ይመጣል ይሄዳል ያው እንደምታዩት ፕሬዝዳንቱ ምርጫ ሲመጣ ያለው ሽኩቻና ትንቅንቅ ቀላል አይደለም ትልቅ አገርን ትልቅ ታምር የሚሰራ ይመስል ነው ትልቅ ነገር የሚደረገው ነገር ግን የሚፈልገው ውጤት በማምጣት በማሳየት ደረጃ ግን በጣም ሰፊ ችግሮች ናቸው ያለው ስለዚህ ምክር ቤቱን በደንብ እንዲይዝ ፈልጋለሁ እንዲያገዘን እንፈልጋለሁ ከኛም አልፎ በደንብ ካስፈለገ ፌዴሬሽን ፕሬዝዳንቶች ሌሎች ባሉበት ቁጭ ብለን መነጋገር እንፈልጋለን ዲፕ የሆነ ጥናት ይፈልጋል ተጠንቶ የመንግስት ችግር ምንድነው የፌዴሬሽኑ ችግር ምንድነው ምን አይነት ድጋፍ እንስጥና ያገሪቱን ውጤታማነት ከፍ እናድርግ የሚል ነገር ማንሳት ይፈልጋል ከዛ ውጪ ግን ተጓዳኝ ብዙ ስራዎች ይፈልጋሉ የታዳጊ ልማት ፕሮጀክት በደም ከታች ጀምሮ መስራት ይፈልጋል ሀብት ማፍሰስ እዚህ ላይ ይፈልጋል የትምህርት ቤቶች የኢትዮጵያ የስፖርት መሰረት የሆነው አሁን እየተቀዛቀዘ የመጣውን የትምህርት ቤቶች ውድድር በጣም ማንቀሳቀስና ከትምህርት ቤት ያለ እድሜ ችግር በቀጥታ ወደ ሊግ የሚመጡ ወጣቶችን መመልመል ይፈልጋል እነዚህን የመሳሰሉ ጉዳዮችን ትኩረት ሰጥተን ከእናንተም ጋር እንሰራለን ግን ኮንሰርኑና እንደ ሀገር የተነሳበት ነገር በጣም አፕሪሼት አደርጋለሁ አመሰግናለሁ እሺ እኔም አመሰግናለሁ ያው የኢትዮጵያ ጉዳይ ስለሆነ ነው ኢትዮጵያዊ ነች ማሸነፍን በቃ ውጤትም ስለሆነ እንትን የምንለው ችግር የለም በዛ መንገድ ከተረዳችሁ እኛም ግልጽ ነን 15 ደቂቃ ሻይ ጠጣችሁ
Thank you.
የተቀመጡ እንደ ግብረ መልስም እንዳስተያየትም ነው የምናያቸው ተቋሙን ሊያስተምሩና ተቋሙ ካለበት ማሻሻያ አድርጎ እንዲወጣ የሚያደርጉ ጥያቄዎች ደግሞ አስተያየቶች ናቸው የቀረበውና እሱን አፕሪሼት አደርጋለሁ እንዳጠቃላይ ግን ከቀረበው ላይ እንደው አንድ ጥያቄና ካርጌ ለማለፍ ከክልሎች ጋር ያለን ግንኙነት በተሰሩ ስራዎች ዙሪያ ክልሎችን ወርዶ ከመአይት አቋያ
እንግዲህ አንዳንድ ሁሉም ክልሎች ላይ መድረስ የሚገብድ ቢሆንም ያው ከእቅድ ዝግጅት ጀምሮ በጋራ አቅዶ ሪፖርትን በጋራ ከመገብገብ ጋር ተያይዞ ስራዎች ይሰራሉ። እንደዚህም ሁሉም ክልል ማዳረስ ባይቻልም አንዳንድ ስራዎች በሚኖሩበት ጊዜ በክልሉ ላይ በመገኘት እነዛ ስራዎች ቼክ የማድረግ ስራ አንዳንድ ክልሎች ላይ ይሰራል ማለት ነው። በሶስቱም ዘርፍ ይከዳልና በዛ ልክ ቢወሰድልን ግን ይሄ በቂ ነው ወይ ብለን ስናይ ደግሞ ክትትልና ድጋፍ ሲባል ክትትል የሄደው የተሰራውን ስራ በተግባር አይቶ ሪፖርቱን ከማቅረብ ጋር ተያይዞ ግን ያው ቀጣይ ላይ የምንወስዳቸው ነገሮች እንዳሉ ማመላከት እፈልጋለሁ ማለት ነው። ወደ ዘርፌ ስመለስ የኪነ ጥበብና ኢደ ጥበብ ላይ ሰፊ ችግሮች እንዳሉና በመንግስትም በማህበራት አካባቢ እንደውም በግል ሙያተኞች አካባቢ ሰፊ ችግሮች አሉና ይሄን ችግር ለምንድን ነው መፍታት ያልተቻለ የሚል ጥያቄዎች ሐሳብ ተነስተዋል። ይሄ እንግዲህ ያው ችግሮቹ አሉ። ነገር ግን ሚኒስቴር መስሪያ ቤቱ ወይ ደግሞ ዘርፉ ይሄን ችግር ለመፍታት የተለያዩ እንቅስቃሴዎችን ነው እያደረገ ያለው። ያ ማለት በዚህ ዘርፍ ራሱ ችግር መኖሩን ያሳየው ሚኒስቴር መስሪያ ቤቱ መንቀሳቀስ በጀመረበት ሰዓት ነው እንጂ ከዚህ በፊት ምን አይነት ችግሮች አሉ የሚለው ራሱ አይታወቁም ነበረ። ለምሳሌ ያክል በዚህ ዘርፍ ላይ በማህበራት በኩል የማህበራት አደረጃጀት ችግር አለው ሲባል በሚኒስቴር መስሪያ ቤቱ በኩል ሳይሆን የሚደራጁት በሲቪክ ማህበራት በኩል ነው የሚደራጁትና ሲቪክ ማህበራት ደግሞ በሚያደራጅበት ሰዓት የራሱ የሆነ በአዋጅ የተሰጠው ስልጣን አለ። በአዋጅ በተሰጠው ስልጣን መሰረት በሚያቋቁምበት ጊዜ ወይ ደግሞ በሚያደራጅበት ጊዜ ከሚኒስቴር መስሪያ ቤቱ ምንም አይነት አስተያየት አይወስድም። ከሙያ አንጻር እንዴት ነው መደራጀት ያለባቸው፣ እነዚህ የጥበብ ሰዎች ምን ምን አሟልቶ ነው መደራጀት ያለባቸው ብለው ላይ ምንም አይነት ግንኙነት የለንም። አሁን ነው እንግዲህ እየተነጋገርን ያለ ነው። ስለዚህ በዚህ ዙሪያ አሁን ሲደራጁ እነዚህ ማህበራት የቁጥር ጉዳይ እንጂ የሙያ ጉዳይ እዛ ውስጥ ታሳቢ አልተደረገም ማለት ነው። የቁጥር ጉዳይ ነው ሲባል አንድ መደራጀት የፈለገ ሰው ለምሳሌ ሙዚቃ ላይ ይደራጃለሁ ይብል አካል አምስት ሰው ከሞላ ሄዶ መደራጀት እንደሚችል፣ ካነሰም ደግሞ በሁለት ሰው መደራጀት እንደሚቻል ነው እንግዲህ በእነሱ አዋጅ ላይ የተቀመጠው። ይሄ ደግሞ በዘርፉ ላይ ትልቅ ክፍተት እንዳመጣና ባለፈው እኛም ይሄን እንደ ችግር ከተቋሙ ጋርም የተነጋገር እንደሆነ በዚህ ላይ መሰራት እንዳለበትም ያው እየተነጋገርን ነው ያለ ነው ማለት ነው። ሌላው በመንግስት በኩል ምንድን ነው ያለው ችግር ብለን ስናይ እንግዲህ ይሄ ዘርፍ ከማህበራዊ ተጠቃሚነት ባለፈ የኢኮኖሚ ተጠቃሚነቱ ጎላ ብሎ እንዲታይ መንግስት ምቹ ሁኔታ መፍጠር መቻል አለበት፣ ልክ ለሌላ ስራ ዘርፍ ላይ እንደሚፈጥረው። በዚህ ዘርፍ ላይ ግን ያው አልታየም የሚል ጥናትም ነው ያለኝ። ማንም ሰውም ይሄ ማስቀመጥ ይችላል። ለምሳሌ ግብርና ምርትና ምርታማነትን በሚያረጋግጥበት ጊዜ ለአርሶ አደሩ የግብርና ምርቶችን ወይ ደግሞ ማዳበሪያ ከማዳበሪያ እንኳ ጀምሮ ያለውን ማዳበሪያ ያቀርባል። የተለያዩ የግብርና የግብአት ምርቶችን ከቀረጥ ነጻ ያስገባል። የማበረታቻ ስርዓት አለው ማለት ነው። ስለዚህ በሙዚቃ ዘርፍ ላይ ደግሞ ወይ ደግሞ በኪነ ጥበቡም በኢደ ጥበቡም ስናይ እንደ ቅንጡ እቃዎች ነው የሚታዩት። እነዚህ ዘርፍ ላይ የሚሰሩበት ግብአቶች በቅንጡ እቃዎች ዘርፍ ውስጥ ነው ያሉትና ይሄም ኪነ ጥበቡ የፈለገውን ያክል ከፍ እንዳያደርግ አድርጎታል። ሌላው እንግዲህ በቴክኖሎጂ አማካኝነትም አሁን እያንዳንዱ ሰው በእጁ ላይ ነው፣ የኪነ ጥበቡ ስራ በእጁ ላይ ነው ያለው። የፈለገውን ሞባይሉን ከፍቶ ማየት ይችላል። በዚህ ሰዓት አንድ ሰው ቲያትርን ማየት ከፈለገ፣ ሙዚቃንም ማዳመጥ ከፈለገ ዩቲዩቡን ከፍቶ ወይ ደግሞ የፈለገውን ፌስቡክም የፈለገውን ቴክኖሎጂ ተጠቅሞ በእጁ ላይ ያለውን የኪነ ጥበብ ስራዎችን ማየት ይችላል እና ይሄም ልክ እንደ ድሮ ኪነ ጥበቡ ከፍ ብሎ እንዲወጣ ገቢውን በደንብ እንዳያመነጭ እያደረገ ስለሆነ ከሌሎች ሀገር ተሞክሮ አንጻርም ሲታይ ያው በቴክኖሎጂ መደገፍ እንዳለበት ነው
ሚያሳየው ተሞክሮ ስለዚህ ከኢኖቬሽን እና ቴክኖሎጂ ሚኒስቴር ጋር ተቀናጅቶ በዛ ላይም ስራ መስራት እንደሚያስፈልግ ነው እንግዲህ በዘርፍ ያያየን ያለ ነው ማለት ነው ሌላው ቀደም ከብሔራዊ ቲያትር የተወሰነ የተመለሰ ሐሳብ አለ የተነካካ ሐሳብ አለ ተተኪን ከማፍራት አቋያ ለምን አልተከደበትም የለም ተብሎ ለምን ቁጭ ተባለ ይምለው እንግዲህ እንደተባለው አንድ ቲያትር በሚቀርብበት ጊዜ በመመሪያው መሰረት ወይ ደግሞ በነሱ ቴክኒካሊ የሚያዩት ለሀገሩ ምን አይነት ገጽታ አለው የሚለው ነው የሚታየው ሰላምን ከመስበክ አቋያ አንድነትን ሰላምን ከመፍጠር አቋያ የሚቀርቡ ቲያትር ብቁ ነው ወይስ ብቁ አይደለም የሚለው ይታያል ነገር ግን ቲያትሩ ድርሰቱ ሲደረስ በሀገሪቱ ላይ አሉታዊ ተጽኖ የሚያመጣ ከሆነ ያው ቲያትሩ ዛው እንዲቆም ነው የሚደረገው በተረፈ ግን ከዚህም ባለፈ ደግሞ ብቁና ተወዳዳሪ የሆነ በዚህ ዘርፍ ላይ የተሰማራ የጥበበኛ ከማፍራት አቋያ ሰፊ ክፍተቶች እንዳሉ ነው የሚታየው ገና ቀጣይ ለመሰራት ያለባቸው ተንጠልጥሎ ያለ ስራ ነው ተተኪን ለማፍራት እንግዲህ ከታች ነው መሰራት ያለበት ከታች ደው መሰራት ስላልተጀመረ አሁን ገና እንግዲህ ስልጣናዎችን በመስጠት ነው እንግዲህ ያ ስልጣናዎች ስልጣናዎችን መስጠት ጀምረናል አሁን ቢያንስ ያ ስልጣናዎች ስልጣና እንደ ሀገር አቀፍ ሰጠን እነዚህ የሰለጠኑ አካላት ደግሞ ወርደው በየክልሎቻቸው ከቀበሌ ጀምሮ ወይ ደግሞ ከወረዳ ጀምሮ ኢቭን ከትምህርት ቤት ጀምሮ ሚኒ ሚዲያዎች ባሉበት ትምርት ቤቶች ጀምሮ እየበቁ እንዲመጡ እንግዲህ ስራ የመስራት አሁንም ትልቅ ኃላፊነትና ትልቅ የቤት ስራ እንደሚጠበቅብን ለመግለጽ ያክል ነው ሌላው የእደ ጥበብ ስራዎች በተመለከተ ከዚህ በፊትም ከዘርፉ ሰው ይተዳደራል በሚኒስቴር መስሪያ ቤቱ ድጋፍ ከተደረገ በኋላ ምን የተሻሻለ ተጨባጭ ነገር አለ የሚል ሐሳብም ተነስተዋል እንግዲህ በድሮ በዘለማድ ይሳተፉበታል ሳናሰለጥናቸው ምክንያቱም ይሄ የጥበብ ጉዳይ የታለንትም ጉዳይ ስለሆነ ሰዎች በራሳቸው ነው ይሄን ጥበብ የሚፈጥሩት ይጣቀማሉ ነገር ግን ደግሞ ሞር ድጋፍና ክትትል ሲደረግላቸው የገበያ ትስስር ከመፍጠር አቋያ የኛ ተቋም አንደኛ ከቴክኖሎጂ ሽግግር አቋያ የኛ ተቋም ስልጣናዎችን ይሰጣል እንደየክልሉ ተጨባጭ ሁኔታ በየክልሉ ምን አይነት የእደ ጥበብ ምርት ነው ያለው የሚለው ወደ አራት የሚሆኑ የእደ ጥበብ ምርቶች አሉ ለምሳሌ ሸክላ ቀርከሃ ቀንድ ስፌት ጋር የተያዙ ነገሮችን እነዚህ እንግዲህ እንደየክልሉ ስለሚለያይ በየክልሉ ያለውን ጋፕ በመለየት በእነዚህ ዙሪያ የቴክኖሎጂ ሽግግሮችን ይሰጣል የፓኬጂንግ ስልጠናዎችን ይሰጣል ኢቭን ደግሞ በእደ ጥበቡ አካባቢ ራሱ እንደምታውቁት በማህበረሰቡ ውስጥ አሉታዊ ተጽዕኖ የሚያሳድሩ አስተሳሰቦችም አሉ። እነዚህ በዚህ በእደ ጥበብ ላይ የሚተዳደሩ ግለሰቦችን ባልሆነ ጥሪ ራሱ የመጥራት አሉታዊ ተጽዕኖ በማይሆን ንግግር የመጥራት ሰዎችን የመፈረጅ ሸክላ ላይ የሚሰማራው የሆነ የሚሰጠው ስም አለ ብረት ላይ የሚሰማራውንም እንደዛው የሆነ የሚሰጠው ስም አለ ስለዚህ እነዚህ ስሞችን መሰጠት እንደሌለባቸው ምርቶቹን እየተጠቀም አምራቾቹን ደግሞ እየፈረጅን መሄድም አግባብነት እንደሌለ እዚህ ላይ ሰፊ ስራዎች ይሰራሉ የአቅም ግንባታ ስልጠናዎች ስለዚህ ቢያንስ እንኳ ይሄ ዘርፍ ከተቋቋመ በኋላ እስካሁን በሀገራችን ይሄ የእደ ጥበብ ምርትም ይሁን የኪነ ጥበብ ምርት ለጂዲፒው ምን ያክል አስተዋጽኦ አድርጓል የኢኮኖሚ የማህበራዊ እንትኑ እንዳለ ተጠብቆ ኢኮኖሚ ፋይዳው ግን ለጂዲፒው እንኳን ምን ያክል አስተዋጽኦ አድርጓል የሚለውን ለማየት ጥረት ተደርጓል ያ ማለት ምን ያክል በዛ ዘርፍ ላይ የሚተዳደሩት ምን ያክል ገቢ ማመንጨት ችሏል የሚለውን ለመለየት ተሞክሮ በዚህ አመት መረጃዎችን የመሰብሰብ ያ መረጃን የማጥራት እንዳለ ሆኖ ቢያንስ በዚህ አመት ግን ወደ 68 ሚሊዮን ገቢ በዛ ላይ የማግኘት ስራ እንዳገኙ መረጃዎችን ከክልሎችም ያገኘው ተጨባጭ መረጃ አለ ከዛም ባለፈ በተለያዩ የኤግዚቢሽን ቦታዎች ላይ
ምርቶቻቸውን እንዲያቀርቡ የገበያ ትስስሮች እየተፈጠረላቸው እየተሸጠ ነው ያለው። ለምሳሌ በቅርብ ጊዜ እንኳን በኢንተርኔት ኤግዚቢሽን ላይ እንኳን ስናየ በዶላር ነው የሸጡት የደጥበብ ምርቶችም ማለት ነው። በዛ እንኳን በዶላር ሲተቀመጠ የገቢ ተገኝቷል ወደ 1.5 ሚያክል ሚሊየን የሚያክል ገቢ ሰብስቧል ማለት ነው። በዶላርም በዛው ልክ ተቀምጧልና እንዲህ አይነት ኤግዚቢሽን ቦታዎች እየተዘጋጁ እንደ ሀገር ብቻም ሳይሆን በየክልሎቻቸውም እነዚህ ስራዎች ያው እየተሰሩ ነው። ነገር ግን ስቲላው መፈታት ያለበት ችግር አለ በዚህ ዘርፍ ማለት ነው። የኛ ተቋም እንደው የሚያደርገው ምቹ ሁኔታዎችን ነው የሚፈጥረው። ገቢ የመሰብሰብ ስልጣን የኛ አይደለም። ነገር ግን በዛ ላይ የሚተዳደሩ አካላት ገቢያቸውን በዛ ልክ እንዲያመነጩ ምቹ ሁኔታዎችን ነው መፍጠር ያለብን። ምቹ ሁኔታዎችን በመንፈጥርበት ጊዜ ግን ለምሳሌ ጥበበኛውም ቢሆን እንደ ሀገርም ስናይ አንድ የጥበብ መንደር እንኳን የለም በሀገራችን ላይ ማለት ነው። ጥበበኞች ሄዶ ልክ እንደሌላው ሀገር ጥበቡን የሚለማመዱበት አንድም የጥበብ መንደር የለንም። ስለዚህ የሚመለከተው ባለድርሻ አካላት ጋር የሚሰራ ስራ ነው። የመስሪያና የመሸጫ ቦታም የለም። ክልሎች ላይም ስናይ ወረዳዎች ላይም ስናይ እንደዚህም ሀገር ላይ እንደው አንዳንድ ኤግዚቢሽኖች በሚኖሩበት ጊዜ ያውም አስፈቅደ በነጻ ሳይሆን ተከራይቶ ነው ኤግዚቢሽን ራሱ የሚያቀርቡትና ተከራይቶ ለማቅረብም በጣም ትልቅ ሰፊ ችግሮች እንዳሉና በአቅም ውስንነት ስራውን ሰርቶ ማቅረብ እንደማይችሉም የተገመገመበት ሁኔታ ስላለ ያው ይሄም መታየት አለበት። ከዚህ ደግሞ ምን ፈልገው ድጋፍ መናገር ፈልጋለሁ በዚህ ዘርፍ ላይ ማለት ነው። ቀድም ያነሳሁት የማብረታቻ ስርዓቱ ያው ያነሳዋለሁ በየመድረኩ መሻሻል አለበት። በቃ ኢንቨስትመንት ኮድ ውስጥ መግባት አለበት። ይሄ ጥናት ተጠንቷል። ጥናቱን ወደሚመለከተው አድርሰናል። ኢንቨስትመንት ኮሚሽንም አድርሰን ኢንቨስትመንት ኮሚሽን አሁን ገንዘብ ሚኒስቴርን ነው የሚመለከተው የሚል መልስ ነው እየሰጠን ያለ። ገንዘብ ሚኒስቴር ጋርም እየተነጋገርን ነው። እንግዲህ የአዋጅ ማሻሻያ መደረግም ካለበት ያው እናንተ ናችሁ ይሄን ባላችሁ መድረክ ሀሳብ መስጠት ያለባችሁ። ባለፈው እንኳን ታክሲ ቅነሳ ጋር ተያይዞ በተቀመጠው ለማሻሻያ የቀረበው አዋጅ አለ ከገንዘብ ሚኒስቴር የመጣ። እዛ ላይ የኪነ ጥበብ ዘርፉን ከፍ ለማድረግ ይላል። የኪነ ጥበብ ዘርፉን ከፍ ለማድረግ ብሎ ቴሌቪዥንና ቪዲዮ ካሜራን ነው የተመለከተው። ነገር ግን ይሄን ዘርፍ ከፍ የሚያደርገው ቴሌቪዥንና ቪዲዮ ካሜራ ነው ብለን ስናይ ሰፊ ክፍተት ነው ያለው። እነዚህ ብቻ አይደሉም። ይሄ አንድ ኮምፖነንት ሊሆን ይችላል። ሌሎች ግን አልታዩም። የኢደ ጥበቡ ደግሞ ምንም አልተነካምና እሱም እንዲታይልን ነው የምፈልገው። ሚኒስትሩ በኋላ መልስ እንዲሰጡት ለሳቸው ነው የምትጠይቀው እንጂ አሁን ወደዚህ ያለም ኤክሳይዝ ታክስ ላይ ኮርምስ ሚኒስትሩ ባሉበት ነው አዋጁ ሚኒስትሮች ምክር ቤት ያጸደቀው። ስለዚህ ካሜራና ቪዲዮ ማን ቴሌቪዥን ከሆነ ይሄ ጥያቄ የተመለሰው እናንተ ይግባ ማለት ነው። ወደኛ ነው በቃ ቦዩ ሰዶታ እንደዛ ከሆነ ስለዚህ በቃ ይሄ ነው። ሌላው እውነት ነው በጀት ጋር ተያይዞ ያለው ነገር እንኳን 90 ሚሊዮን እንኳን ሶስቱን ዘርፍ ማንቀሳቀስ ለኪነ ጥበቡ እንኳን ምንም አያሰራም። 90 ሚሊዮን እኛ አንድ ኢቨንት እንኳን እንዳዘጋጅ ብንል አሁን ዘንድሮ ባለፈው አመት ኢስት አፍሪካ ብለን ያዘጋጀነው ኢቨንት ነበረ። በዚህ አመት ግን ያን ኢቨንት ላለማዘጋጀት እየወሰንን ያለ ነው። ልመና አስቸግሮናል። ያው ስፖንሰርሺፕ መጠየቅ ነው። ስፖንሰርሺፕ ሁሉም አሁን ጠያቂ ነው የሆነውና ይሄ በጀት ጋር ተያይዞ ያለውን ነገር እንግዲህ እንድትደግፉን ነው በዛ ልክ እንድታነጋግሩልን ነው። ያው በጀት ስጡን ሳይሆን የሚመለከተውን አካል ለቀጣይ እንኳን በዚህ 6 ወር እንኳን ትንሽ እንድንሰራ ያው ግንዛቤ ውስጥ እንዲገባልን ነው። አመሰግናለሁ። አመሰግናለሁ። አብዛኛዎቹን ጥያቄዎች ከኔ በፊት የተናገሩት ነካክተዋል። የመጀመሪያውን ጥያቄ ያው አቶ አህመድ የመለሱት ነው። ከዛ በላይ ብዙ የሚመልሰው ነገር የለኝም። እንደተባለው በዚህ እንዳውም ወደዛ ለመጓዝ እኔ ራሴ ለነገ ቀጠሮ ይዣለሁ፣ ለሌላ ጉዳይ እግረ መንገዴን።
كدم يتبالو تي بيرو كوساكوس إلكترونيكس النافرنيشر نمساس سلوت إدن زالة مسركب تنشي على لكش نقر على شيال تموالا نقر إذن كمن هيد أساو كان دمن الكلاشو يتبالو أتو عمر يتناقروت نو ولتن ياتي ياكي لاي ياد سابا عبيرا استاري من تنش ما برارات فلقالو نيغوشيشنو كان دامت بلاينو يكويو ايه نيغوشيشن دمو سدرق سراي يتسرى دلم سراي يسرو يكتلو نيغوشيتي يارغو نيغوشيتي يارغو سراي بسرو ترو نبر سسفين دارغوت مجمرا بدولار نبر دولارو تغيني تروارو تغيني ودعو ترانسفر لما درق سنفلق لا لما قبل فقادن ينتاجون الگلسوم ودهيد كوارتر يالو بوالا يواغا ما استكاكي اسمتا بالفو قزم تناغرنا اللي حتى ايقا اچو اقايدا اچو پرنسپلون يتكتل ادل يواغا ما استكاكي امد رقبت اقايدا اللو تناتا اللو يواغا تناتا اللي يالم انسو جن يعني نايسمو بقى هي بروجكت كذبتا تشالكم 20 بليون فلقوا 20 بليون هاي بلانز دكتن سنيت 19 اندزي ايال ودفيتين ودوهالا ودفيتين ودوهالا بالفو نوفمبر لاي اند تبالو كوميتيم تقاقمو نبر كوميتي بغرا اندنسرا كابني لاي يتكمت اقتاچا نبرنا امباسادرو بالبت يچان امباسادر ترتن ገንዘብ ሚኒስተር ላይ ተነጋገርን እና እንደውም ከዋጋ ማስተካከያው ባሻገር መንግስት ኮሚትመንት ወስዶ የፖለቲካ ውሳኔ በሚመስል የተወሰነ ገንዘብ ቢሆን አውጥተን እንድናሰራ ነበርኛ አማካሪው 13 ቢሊዮን ነው ያስቀመጠው ያጥን ነው እኛ ግን እስከ 12.5 ነው ይሄን ነው በቢሊየን የሚቆጠር ነው ገንዘቡ ስለዚህ የመጀመሪያ ሁለት ጊዜ ነው ወደ ኋላ የተመለሱብን እኛ እዚህ ከተገናኘን በኋላ እንኳን ሁለት ጊዜ ነው የተመለሱብን 12.5 ላይ ተደራድረን ስናበቃ የማጋ የዋጋ ማስተካከያ ኦሪጅናል ፕራይሱ ነው እንዳለ ዲፕሊኬትድ የሚሆነው ወይ ምን ባዛው contingency ጨምሮ የተሰራውን percent ጨምሮ ቫቱን ጨምሮ አብሮ ነው የሄደው ወደ ላይ እዛ ሲንደርስ እነዚህ አብሮ የሄዱት proportionally መቀነስ አለባቸው የተሰራው የተከፈለው ወደ 0.5 ቢሊዮን ወደ 500 ሚሊዮን የሚጠጋ የተከፈለውን ጨምሮ ልክፈሉን አሉ እዛ ላይ ጨምራል አሉ አይ 10% 30 ቆ ተሰርቷል ከዛ 90% ነው እኮ ነው የምትሰሩት እኛ ያስተካከል ነው እንዳለ ኦሪጅናል ፕራይሱ ነው ወይ ሜን ኮንትራክት ፕራይሱ ነው ብለን እንብያሉ ወደ ኋላ ተመለሱ አይ አይሆንም በኋላ ጥሬዋን ያቺን 0.5 እንድቀነስ አረጉና ወደ 12 ደግሞ ሲመጡ አይ ፕሮፖርሽናል መሆን አለበት ስናባዛ በ2.25 225% ነው የጨመርነው በኦሪጅናል ፕራይስ ላይ ሲወጣም ፕሮፖርሽናል በ2.25 መባዛት አለበት የተሰራውን ብለን ተከራክረን በኋላ መጡ ሲመጡ ተቀብለናል ብለው ደግሞ ዋና መስሪያ ቤቱን ጠይቀናል ብለው ሲመጡ የመሸወድ ነገር ሽወዳ ነው የሚሰሩት እና integrity የሌላቸው ሰዎች መሆናቸው ነው ያወቅነው በዛ ላይ ነው አደንደም ጽፈን አዘጋጀን አደንደም ጽፈን ስናዘጋጅ ምንድነው ያስገባነው 40% የሚከፈል ዶላር በዶላር የሚከፈለው 40% የ12.5 ማለት ነው በፊት 5.577 ቢሊዮን ነበር አሁን 12.5 ቢሊዮን ሲሄድ የዶላር ፖርሽኑም ተባዝቷል ማለት ነው ወደ 2.3 የሚሆን 2.3 ቢሊዮን የነበረው በብር አሁን ሲጨመር ወደ 0.51 ሄዷል
ዶላሩን የሚገዙበት ማለት ነው ይሄንን ሁሉ ገንዘብ ከሰጠናቸው በኋላ መልሰው ከኛ በ29 ብር ሊገዙ ይፈልጋሉ እና እዛው ስናስገባ ይሄ መግባት የለበትም ዋይ ብለን ስንጠይቃቸው መጨረሻ ላይ all other provisions remain the same የሚል አለች ባንክስ ለባንክስ ለመደራደር ፈልጉ all other provisions remain the same ማለት ይሄኛው እኮ ተነክቷል ይሄኛው የዶላር ፓርቱ ከተነኩት adjusted ከሆነት ውስጥ ነው ያለው ነና adjustable አይደለም ብለን ተከራከረ የተነካበት ምክንያት ምንድነው ከዚህ በፊት የዶላሩን ፖርሽን 2.3 የሰጠነው አሁን 5.1 አርገናልና በዛው ልክ መሄድ አለባቸው እንደገና የዋጋ ማስተካከያ ራሱ የተደረገው የዶላር ምንዛሪ ከፍ ማለት ነው በማለት ነው ስል ብለች ንከረከበ በፍጹም አይሆንም ማለት አሁን በዛ በነስማማ ወደ 17 ቢሊዮን ይሄዳል ሌላ ሄደን ከ ከየት ገዝተን በ29 ከየት እንደምንገዛ እናቀው እንግዲህ ዶላር የምንሰጣቸው ቀልድ ነገር የሚመስል እና ይሄ አይሆንም ብለን እዛ ላይ ነው እንግዲህ ሌላ አማራጭ የለም ወደዚያ አገላበጥ ነው ወደዛ አገላበጥ ነው ፕሮጀክቱ ቆመዋል አሚኬብል ተርሚኔሽን ላይ መድረስ አለብን ብለን እነሱም መጨረሻ ላይ ተቀበሉት ማለት ነው እንትኑም ተጽፎ አይተውት ወደ ሄድ ኳርተር ልከው አሁን በእኛ በኩልም በእነሱ በኩልም በአማካሪውም የተስማማንባቸው ስቴትመንቶች አሉ መፈረም ብቻ ነው የቀረው ፍርማ ብቻ ነው የቀረን አምባሳደሩም መጣ በመሀል ላይ ነው እንትኑን ድርድሩ ላይ ያለን ይሄ የዶላር ሚኒዛሪው ኤክስቼንጅ ሬቱ ባለው ካረንት ነው ብለን ነው እኛ አደን ደግሞ በሚጻፍበት ቀን በሚውለው የብሔራዊ ባንክ ሚኒዛሪ ይሆናል ብለን ነው ያስቀመጥነው ያኔ ያ እንደማይሆን ሲያውቁ ዝርፊያ ውስጥ ገቡ በፊት ይመሰርቃሉ ቀደም ሲልም ህዝቡ እዛ ያሉት በቃዎች ድብድብ ነው በቃ በድብድብ ነበርና አሁን እነዚህ ሰዎች ይሄን ፕሮጀክት እንኳ እሺ ብለው እንኳ ቢፈርሙ ያን ስምምነት ማል ላይ ደርሰው ያሽግሩናል ስራውን በአግባቡ አይሰሩም አሚኬብል ተርሚኔሽኑ ተገቢ ነው ብለን እነሱም ተቀበሉት አሁን እሱ ላይ ደርሰናል ጎን ለጎን እንግዲህ የቱርክ የጣሊያን ኮንትራክተሮችን ኮንታክት ያረግነ ነው ኢንቫይት ያረግናቸው ነው መጥተው ጥናት አድርገው ተነጋግረው የመደራደሪያ ነጥቦችንም አይተሞችንም አይተው እንድመለሱ የምል ነው የአዲስ አበባ ስታዲየም የብሔራዊ ስታዲየም እዚህ ደረጃ ላይ ነው ያለው ትልቅ ገንዘብ ነው እኛን ያንጠለጠለው ምንድን ነው ለማቋረጥም ብዙ ውጣ ውረዶች አሉ ከቋሚ ኮሚቴው ራሱ ባለፈው ጊዜ የተሰጠን ምክር አለማቋረጡ ጥሩ ነው ችግሮች አሉት ማቋረጥ ርክክብ ላይ ብዙ ረጅም ጊዜ ይወስዳል ዋጋም የጨመረ ይሄዳል የሚል ነው ያ ያሳምነናል ግን ደግሞ የሚቋረጥ ነገር አልሆነም የሚቋረጥ ውሳኔ መውሰድ አለብን ዲሲዥን በዚህም ይሁን በግራም በቀኝም ይሁን ዲሲዥን ያስፈልጋል ዝም ብሎ ኮንፊዥን ውስጥ ገብተን ዝም ብለን የምንቀጥል ከሆነ ፕሮጀክቱ አደጋ ላይ ይወድቃል ጂኦፓርዳይዝ ይሆናል አይሆንም ብለን በቃ አሁን እዛ ላይ ደርሰናል ከገንዘብ ሚኒስቴር ከጠቅላይ ሚኒስትር ጽህፈት ቤት ከጠቅላይ ሚኒስትርም ጋር ካቢኔ ላይም ቀርቦ ይሄንን ማብራሪያ ሰጥቻለሁ ፕሮጀክቱን ለማስቀጠል ኮሚትመንቱ በመንግስት በኩል አለ እንቀጥላለን በምንም ይሁን በምንም መንገድ ፕሮጀክቱ ያልቃል የጊዜ ጉዳይ ነው ማተር ኦፍ ታይም የምል ነው ያለ ሶስተኛው የኢትዮጵያ አትሌቲክስ ፌዴሬሽን እሱን ዶፒንግ መልሶታል ራሱ ባህሪው የተለየ ነው ይሄ የህክምና ስፖርት ከህክምና ስፖርት ጋር ከስፖርት ህክምና ጋር የሚያያዝ ነው የተሟላ መልስ የሰጠ ይመስለኛል የታዳጊ ፕሮጀክቶች መቋቋማቸው በሪፖርቱ በተገለጸው ልክ ታዳጊ ስፖርተኞች
ለምንድን ነው ስፖርት አይነት በተለይ ከአትሌቲክስ ውጪ ለምንድን ነው ጤታማ ያልሆነ የምለው? አንደኛ ካደረጃጀታቸው ነው። ቅድም እንደተነሳው አንዱ የፉትቦል ነው። ጎላ ብሎ የሚታየው የሌሎቹ እንዳለ ሆኖ የስፖርቱ ላይ አምባሳደር መስፍን እንደመለሰው ገና ወደ ቻን ወደ አልጄሪያ ከመሄዳቸው በፊት እረ እንደ መጥፎ ነገር ይዛችሁ እንዳትመጡ ብለን እንኳን ለፕሬዚደንቱ ስጋቴን እየገለጽኩ ነበርና አሁን እንደ ሰጋ ነው ያልተገባ ውጤት ነው የመጣው። ይሄ ጉዳይ ከስር መሰረቱ የኢትዮጵያ ፉትቦል ፌዴሬሽን፣ የኢትዮጵያ ብሔራዊ ቡድን፣ የኢትዮጵያ ስፖርት ክለቦች ከስር መሰረቱ መጠናት አለበት ብለን አቋም ያዝን። ባለፈው ልክ ቻን ከነሱ ሲመለሱ በዚች ብቻ ሪፖርት እንዲያቀርቡ ሳይሆን አጠቃላይ ይህንንም ሪፖርቱን እንፈልጋለን፣ እንደገና ደግሞ ምንድነው እስከዛሬ ድረስ ኢትዮጵያ ለዚህ የሚበቃ የሰው ኃይል ወይንም ስፖርተኛ አጣ ነው? ስልጠና ነው? ቴክኒክ የቱ ጋ ነው? አስተዳደር ነው? ምንድነው የምለውን ሰነድ መዘጋጀት አለበት። የጥናት ሰነድ ተዘጋጅቶ ሰፊ ባለድርሻ አካላት የሚገኙበት መድረክ ተከፍቶ ክለቦችም መጥተው ሌሎች አካላትም መጥተው በውይይት የሚፈታ አገራዊ ጉዳይ ሆኖ አለ ይሄ ጉዳይ። ስለዚህ ይሄ እኛም በዚህ መልክ አይተናል። ቀደም እንደተነሳው ስንጠይቅ ነበር፣ ራሳችንን ስንጠይቅ ነበርና በዚህ ነው ያለው። የብሔራዊ ይሄ የስፖርት ፈንድ ልማት ፈንድ የተባለው ተዘጋጅቶ ለሚኒስትሮች ምክር ቤት ከዚህ በፊት የቆየ ነው። የስፖርት አዋጁ የስፖርት ፖሊሲው ራሱ ስፔንዲንግ ለሚኒስትሮች ምክር ቤት ውሳኔ የተጠባበቀ እንደሆነ ነው። እንግዲህ በሚኒስትሮች ምክር ቤት የሚቀርቡ ሰነዶች በርካታ ናቸው። ስለዚህ ወረፋውን እየጠበቀ መሆኑን ነው የምንረዳው። እኛ ግን በየጊዜው እንጠይቃለን። ይህንን ብቻ ሳይሆን ሌሎችም አሉ። በባህልና በቋንቋም የሚቀርቡ አሉ። በኪነ ጥበብም የእደ ጥበብ ስትራቴጂ ቀርቧል። እነዚህ ዶኩመንቶች ደግሞ አሁን በቅርቡ የመጣው ምንድን ነው? አንድ ሰርኩለር ፕላንና ልማት በሀገራዊ ፖሊሲ እና ስትራቴጂ ጉዳዮች ስለሚያገባው በእነሱ በኩል ማለፍ አለ፣ እነሱ የመጨረሻ ማየት አለባቸው የሚል እዛ ሚኒስትሮች ምክር ቤት ወይም ጠቅላይ ሚኒስትር ጽህፈት ቤት ከደረሰ በኋላ ቆይቶ ወደ እኛ ተመልሶ ወደ ፕላንና ልማት ሄዶ ከፕላንና ልማት ወደ እኛ መጥቶ እንደዚህ አይነት ሰርክል ውስጥም የሚሄድበት ሁኔታ አለ። እሱን በዚሁ ልለፈው። ሌላኛው አደረጃጀቶች በኦሎምፒክ አትሌቲክ ሻምፒዮና፣ የፌዴራል ፖሊስ፣ የማረሚያ ቤቶች፣ ክለቦች አምባሳደር መልሰውታል። እኛ እናደራጅም። ይሄ ህዝባዊ አደረጃጀቶች ናቸው፣ የህዝባዊ ስፖርቶች ናቸው። እኛ እንደግፋለን፣ ሁኔታ እናመቻቻለን፣ የህግ ማዕቀፎችን እናዘጋጃለን፣ እናበረታታለን እንጂ በራሳችን የስፖርት ማህበርን አናደራጅም። ግን ጥያቄዎች ሲቀርቡ እናግዛለን። ይህ እንዲታወቅልን። በሀገር አቀፍ ደረጃ የሚካሄዱ ስፖርት ውድድሮችን በተመለከተ ምርጫዎች፣ የቦታ መረጣ፣ የቦታ ቅያሪ፣ ስፖርት ውድድር የሚያካሄደው በአብዛኛው የስፖርት አደረጃጀቶች ናቸው። ሀገራዊ፣ በተለይ ሀገራዊ የስፖርት ማህበራት ናቸው። እንደ አትሌቲክስ ፌዴሬሽን፣ እንደ ፉትቦል ፌዴሬሽን፣ ሌሎች እነሱ ናቸው የሚያዘጋጁ። ቴክኒካሊ ዳኛ የሚመድብ ቦታ የሚመርጥ ምን የሚያደርግ እነሱ ናቸው። ግን ከእኛ ጋር ተመካክረው ደግሞ የሚሰሩ ስራ ይኖራቸዋል። የቦታ መረጣ የሚወስኑት እነሱ ናቸው። ባለፈው ለምሳሌ ጎንደር ላይ ጉባኤ ሊያካሄዱ ወስነው ቀየሩት። ለምን ቀየራችሁ ማለት አንችልም። ቀይሩ ማለትም አንችልም። የራሳቸው ምክንያት አመጡና ቀይርን አሉ። እንደዚህ አይነት ሁኔታዎች ውስጥ ለመወሰን በጣም ትንሽ ያስቸግረናል አንዳንድ ጊዜ።
ገብተን ምክር ከመስጠት በስተቀር ውሳኔ ልንሰጥባቸው አንችልም ለማለት ፈልጌ ነው። ሌላው የባህል ስፖርት ውድድር 65% ነው ለምንድን ነው ያላደገው? አደረጃጀቱ ራሱ አዲስ ነው ብዙም አልታወቀም። ግን ደግሞ መበረታታት ያለበት ፕራዮሪቲ ሊሰጠው የሚገባ በስፖርት ፖሊሲ ውስጥ አንዱ ፒላር ይሄ ነው፣ የባህላዊ ስፖርትን ማጠናከር እና ማበረታታት የሚል ነው። ገና ከጅምሩ ላይ ስላለ በርካታ የስፖርት የባህላዊ ስፖርቶች አሉ ገና ያልተደራጁ። እነሱን ፌዴሬሽኑን በማጠናከርም ይሁን ከክልሎች ጋርም ይሁን ክልሎች ብዙ የሄዱበት ነው። በተለይ በክልል ደረጃ የምናያቸው ባህላዊ ስፖርቶች በጣም ያሄዱ በአማራና በኦሮሚያ በተደጋጋሚ እያየን ነው። ባለፈው ደብረ ብርሃን ላይ እንደገና አሁን በደቡብም ሊካሄድ ነው። እሱ ብዙዎቹ የቆሙት በክልሎች ላይ ነው። ፌዴራል የሚሰራው ሁኔታ ማመቻቸት ነው እንጂ በራሱ በጀት በራሱ እቅድ መድረኩን የሚያዘጋጀው የባህልና ስፖርት ሳይሆን አብዛኛውን ክልሎች ናቸው እንደዚህ አይነት ውድድሮችን የሚያካሂዱት። የስፖርት ማዘወተሪያ ተደራሽነት 17% የነበረው ብዙ አልጨመረም አሁንም እዛ ነው የሚለው። በነገራችን ላይ የስፖርት ማዘወተሪያ ስፍራ እንደ ሀገር እንደ መንግስት እነዚህ ሜጋ የሆኑት ከነሱ የበለጠ በትናንሽ በየመንደሩ በየቦታው በየሰፈሩ በየትምህርት ቤቱ ያሉት ላይ ፎከስ አድርጉ የሚል አለ። አብዛኛው ሰው የሚሳተፍበት አብዛኛው ሰው የሚገለገልበት እነዚህ ላይ ፎከስድ ተደርጎ እንዲሰራ የሚል አሁን የተቀመጠ አቅጣጫ አለ። ግን ችግሩ ፌዴራል መሬት የለውም፣ የፌዴራል መንግስት መሬት የለውም። እንደ ባህልና ስፖርትም አዲስ አበባ ውስጥ አንድ 20 ካሬ ሜትር መሬት እንኳ ልናገኝ አንችልም። ለአንድ ቢያንስ ለአንድ ስፖርት ማዘወትራ ከአንድ ሄክታር በታች አይሆንም። አንድ ሄክታር ሁለት ሄክታር ቢሆን ነው ለአንዷ እንኳ። ይህንን ከአዲስ አበባ መሬት ማግኘት ማለት ቀላል አይደለም። ከትላልቅ ከተሞች እንደዚህ አይነት ምክንያቱም መሬት በጣም ውድ ነው። ቤት ለመስራትም ምን ለማለትም ያለችውንም እየተሻሙ እየገፉ እየገፉ ሄደው ቤት ይሰሩበታል። ስፖርት ሜዳዎች ላይ እየሰሩ ስለምናይ እሱ ላይ ተግዳሮት አለ። ግን በክልሎች ላይ በስፋት እነዚህ የስፖርት ማዘወተሪያ ስፍራዎች ለምሳሌ ኦሮሚያ ላይ አንድ ቀበሌ አንድ ሄክታር ብሎ ወስነውታል። እንደሱ የሚበረታታ ነው። ሌሎች ጋም ከተማ ላይም አሁን ይሄ አልተቻለም ብለን ቁጭ አንልም። አልተቻለም መሬት አናገኝም ብለን ቁጭ አንልም። እንሰራለን። ከከተሞችም ጋር ከክልሎችም ጋር ተነጋግረን መሬት የምናገኝበት ያለውንም ደግሞ ለማልማት የምናግዝበት ያሉት እንደ ጫካ የለበሰው አሉ የስፖርት ማዘወተሪያ ስፍራዎች ተብለው በየቦታው የተቀመጡ ግን ያለሙ አሉ። ብዙ ቦታዎች አሉ። አሁን ወደ ክልል በምንሄድበት ጊዜ እና አያቸዋለን። እነሱን ማሳመር ለማብቃት እንሰራለን። የቋንቋ ፖሊሲ፣ የቋንቋ ዘርፍ አልተገኙም ዛሬ። ህመም ነው ህመም ነው በህመም ነው ዘርፍ ኃላፊዋ ሚኒስትር ዴታዋ አሞኛል የሚል ነው። ስራ አስፈጻሚዎች ደግሞ እድል አልተሰጣቸው መሰለኝ እንዲመጡ እዚህ የሚመጡት ሚኒስትሮች፣ ቋሚ የተጠሪ ተቋማት ዳይሬክተሮች እና አማካሪዎች ብቻ ነው የተባለው። ዳይሬክተሮቹ ቢኖሩ የተሻለ ይሆን ነበር፣ ቢወከል ግን ጥሩ ነበር። ኤኒዌይ ተቀምጠዋል፣ እዛ ሪፖርቱ ላይ ተቀምጠዋል። በነገራችን ላይ በአጠቃላይ ይህንን በምንልበት ጊዜ እርካታ የለንም። እኔ እርካታ የለኝም በራሴ። በአጠቃላይ እርካታ ማለት በቃ ሙሉ በሙሉ የሚያረካ ነው። ስራችን ጥሩ ነው፣ ምንም የለም። 100% ፐርፌክት ነው ብዬ መናገር አልችልም፣ ግን አትሊስት ሳቲስፋክተሪ ነው ብዬ ቱ ሰም ኤክስተንት መናገር ይችላሉ። ካልሆነ በስተቀር ብዙ የሚቀሩ ስራዎች አሉ።
አሁን በዚህ በቋንቋ ፖሊሲ ቅድም ዛ ላይ መጥቀስ ሞክር ያለው ብዙ የሚሰሩ ስራዎች አሉ። ገንዘብ የሚፈልጉ የሰው ኃይል የሚፈልጉ እውቀት የሚፈልግ ስልቶቹ ስትራቴጂዎቹ እንዴት ስራ ላይ ማዋል እንደሚገባን ብዙ ስራዎች አሉ ወደ መሬት መውረድ የሚገባቸው። ግን እስካሁን ድረስ በተቀመጡት በእቅዱ ላይ የተቀመጡ ነገሮች ጥቃቅን ነገሮች ሊመስሉ ይችላሉ፣ ግን እየተሰሩ ነው። የአስተርጓሚነት የጥናት የማኑዋል ስነዳ የመሳሰሉት እዛው ላይ የተቀመጡት በተወሰነ ደረጃ ተሰርተዋል። ግን ትልቁ በቀጣይ ወራት ትልቁ የትኩረት አቅጣጫችን አንዱ ይሄ የቋንቋ ፖሊሲን በተለይም የቋንቋ መብትንና ይሄ መልቲሊንጓሊዝም የሚባለው የልሳነ ብዝሃነት ምለውን ተግባራዊ በማድረጉ ላይ ከፍተኛ ስራ እንደሚጠብቀን እና እንቅስቃሴ እንደሚጠብቀን ከወዲሁ መናገር ይፈልጋለሁ። ሊጠፉ አደጋ የተጋረጠባቸው ቋንቋዎች የባለፈው ቡርሳሜ የኩሳሜ ቋንቋ እንደት የኩስሜ ያው የነበረው ሙሉ በሙሉ አልተፈጸመም። የ2000 ሪፖርት ያስረዳል የሚላለ እንግዲህ ባለፈው የዚህኛው የኩስሜው ራሱ የስም መለዋወጥ አለበት የሚል ነው በሪፖርቱ የተንጸባረቀው። በዚህ አካባቢ ያለመሰራቱ ወይንም ያለመጠናቀቁ እንደ ክፍተት አይተን ብናልፍ የተሻለ ይመስለኛል። በሚቀጥለው ይሄ ትኩረት ተሰጥቶበት እንዲሰራ። ግን ሌሎችም አሉ። የኩስሜ ብቻ ሳይሆን የብራሌ የደቡብ ኦሞ ውስጥ አንድ ብሔረሰብ አለ። 8 ሰዎች ብቻ የቀሩ ቋንቋውን እዛ አካባቢ የቀሩ ሰዎች አሉ። እሱንም ባለፈው ፕሮግራም ተይዞ ጥናት ሲደረግ እንደነበረ አውቃለሁ። አጋጣሚ የጂንካ ዩኒቨርሲቲ ቦርድ ሰብሳቢ ስለሆንኩ እዛ አካባቢ ስለምመላለስ በዛ አካባቢ ያሉ ብሔር ብሔረሰቦችን የማወቅ እድል ስላገኘው አንዱ ላይ የተጠና መሆኑን የእኛ ዳይሬክተሮች ሄደው ከዩኒቨርሲቲው ጋር አብረው ሲሰሩ እንደነበረ አውቃለሁ። ፌስቲቫሎችን በማዘጋጀት በአመት 2 እንግዲህ ፌስቲቫል ማዘጋጀት ቀላል አይደለም። የፌስቲቫል ዝግጅት ትልቅ ገንዘብ ነው የሚጠይቀው። አንድን ፌስቲቫል ሀገራዊ ፌስቲቫል ለማዘጋጀት ከ20-30 ሚሊየን አካባቢ ብር ይጠይቃል። ግን በጀቱ የለም። እንደዛም ሆኖ እኛ በአመት ቢያንስ አንድ ትላልቅ 2 ፌስቲቫሎች ብናካሄድ ቢያንስ ደግሞ አንድ ማካሄድ ይኖርብናል ብለን እንግዲህ በኪነ ጥበብ እና በስነ ጥበብ እንደዚሁም በባህል አንድ ትልቅ ሀገራዊ ፌስቲቫል ባለፈው የምስራቅ አፍሪካ ፌስቲቫል ብለን ያዘጋጀ ነው አለ። እሱም እየታሰበ ነው። እንሄድበታለን። እየሄድንበት ነው። አልተዘነጋም ለማለት ነው። የመቻቻል ቀንም በዚህ አመት ታቅዶ ከዚህ ሰፋ ያለ ቀደም ሲል ከነበረው ሰፋ ባለ ሁኔታ እንዲዘጋጅ ተብሎ ዘርፉ የባህልና ቋንቋ ዘርፍ ከተለያዩ አካላት ጋር ሆኖ የተፎካካሪ የፖለቲካ ፓርቲዎች በኢትዮጵያ የፖለቲካ ሂደት ውስጥ ተሳትፎን መነሻ አድርጎ የመቻቻል ፖለቲካ፣ የሃይማኖት መቻቻል፣ እነዚህን ሰፋ አድርገን ማካሄድ አለብን ተብሎ መድረክ ተይዞ ነው። በገዢው ፓርቲና በሚኒስትር መስሪያ ቤቱ መካከል አንድ የሆነ ቡድን ተቋቁሞ
እንቅስቃሴ ያደረገ ነው በጣም በልዩ ሁኔታ ለዚህ ነው ኢዳር መጨረሻ ላይ መከበር የነበረበት ወደዚህ ሊዘል የቻለው ሂደቱ ስላላለቀ ነው ይሄንን ታክሽ ማለት ፈልግ ማለት ፈልግ ነው እንደገና 15ኛ ላይ ተመልሷል በሚኒስትሮች ምክር ቤት ላይ የተባለው ካሜራ ብቻ አይደለም ቴሌቪዥንም በዋናነት ኤሌክትሮኒክስ እቃዎች ነው በካሜራ ቪዲዮ የመሳሰሉት ከኤሌክትሮኒክስ እቃዎች ጋር በሚያያዝ ለዚህ ብቻ ተብሎም አይደለም ኤክሳይዝ ታክሲ ሊነሳ ይገባል ብለው ያቀረቡት ብዙ ጉዳዮች አሉ እቺን ያህል ካገኘን ከዛች እቺን ያህል ግባት ካገኘን ለዚህ ለፊልም ስራዎች ለፊልም ፖሊሲውን ተግባራዊ ለማድረግ ይሄን ያህል ከዚህ ከኤክሳይዝ ታክስ ካገኘ ሌላውን ደግሞ እኛ እንሞላለን በሌላ ስራ በተለያየ መንገድ ይሞላል እና የምናቀ አይደለም ለማለት ነው ይሄ ራሱ መነሳቱ ለዘርፉ ተጨማሪ ግብአት ያመጣል ወደ ለማለት ነው ተተኪ ደራሲያን ይህንንም ልመለስል እነዚህም ተመልሰዋል የእደ ጥበብ ከበፊቱ ምን ተሻለ የምለውም ክብርት መልሳለች ከክልሎች ጋር የተባለውንም ክብርት መልሳለች በአብዛኛው ከክልሎች ጋር ነው እቅዳችንን በጋራ ነው ያቀን ነው በየዘርፉም ለምሳሌ ስፖርት ዘርፍ ክልሎችን ጠርቶ ነው እዚህ አዲስ አበባ ላይ ስፖርት አካዳሚ ላይ ከክልሎች ጋር እቅዱን ያጸደቀው እንደ ዘርፍም እንደ አጠቃላይም በጋራም በሴክተር ጉባኤ ስናጸድቀው እና አብረን እየሰራን አደረጃጀቶች ችግሮች አሉ የክልልና የዚህ ከክልል ክልል መለያየቱ ያው እሱ ቋሚ ነው የአራቱ ተጠሪ ተቋማት የሁለቱ አልቋል የሁለቱ ኦልሞስት አልቋል የስፖርት አካዳሚ እና የብሔራዊ ቲያትር ብቻ ነው እሱም በቅርብ ያልቃል ብለን ነው ሰፊ ናቸው እነዚህ እዛ ውስጥ ያሉ ስራዎች ብዙ ናቸው እዛ ደብረ ቢሾፍቱ ላይ የሚሰራ ስራ አለ ተቋማቱ የሚሰሩት አለ እኛ ጋር ይመጣል ቡድን እናቋቁማለን እናያለን እንፈትሸዋለን ወደዛ ይመለሳል ከዛ ወደ ሲቪል ሰርቪስ ሲቪል ሰርቪስ ደግሞ ይመልሳል እንዴ ያለ ነው አሁን አይ ሆፕ ኢን ዘ ኒር ፊውቸር ይያልቃል ብዬ ተስፋ አደርጋለሁ በጣም አመሰግናለሁ እኔም አመሰግናለሁ ለተነሱ ጥያቄዎች በቂ ማብራሪያ ነው የተሰጠው ከማብራሪያው ተነስተን የተወሰነ አስተያየት ስጡና የተከበሩ አቶ ዱቤ እሺ ሰጣቸዋለሁ አመሰግናለሁ ክቡር ሰብሳባችን ክቡር ሚኒስትሩንና የስራ ባለድረቦቹንም በጣም አመሰግናለሁ ያው አጠቃላይ ይሄ ተቋም ያው በጣም ትራንዚት የሚበዛበት ነው የኋላ የሆነ የነበረው ባክ የሆነበረው ችግርም ያለበትና ከፍተኛ ውስብስብ ያለበት መስሪያ ቤት ነው እርግጥ ሚኒስትሮቹም አዲስ ናቸው አሁን በዚህ ሂደት ውስጥ ከፍተኛ ለውጥ ያመጣሉ የሚል እምነት የለኝም የስፖርት ባለሙያም ስለሆንኩ ስለዚህ አንዳንድ ነገሮች ላይ ብቻ ትኩረት አድርጌ እነሱም ማየትና ማስተካከል አለባቸው ብዬ ያልካቸውን ነጥቦች ላይ ሀሳብ ሰጥበታለሁ አንደኛ የፌዴሬሽኖች ወይም ማህበራት የአንድ ጽህፈት ቤት ማደራጀት ማለት እሱ ላይ አምባሳደር የክብር አምባሳደር ሲያስቀምጡ አንዳንድ እውነቶቹን የሰው ኃይሉን እና ባጀቱን ለመቆጠብ የሚል ነገር እሱ ነገር እንደዛ እንደተጠበቀው ሆኖ ግን ፌዴሬሽኖች በአንድ ጽህፈት ቤት መመራት ማለት በጣም አስቸጋሪ ነው ይሄ ሪሊ ማየት አለባቸው አንደኛ የተለያዩ የስራ ሂደት አላቸው ናቸው ኢትዮጵያ አትሌቲክ ፌዴሬሽን ራሱ ይጋለው ፉትቦል ራሱ ይጋለው በአመራሪም በፌዴሬሽንም አይገናኙ በህግም አይገናኙ በውድድርም አይገናኙ በስልጠናም አይገናኙ እነዚህን ፌዴሬሽኖች የማብቃት ደግሞ ህዝባ አካሉን የማደራጀትና የማብቃት የሚኒስትሪ መስሪያ ቤቱ ነው ሚኒስትሪ መስሪያ ቤቱ የግድ ይሄን ማደራጀት መቻል አለበት
አጋጣሚ አግኝቼ ይህንን ተቋም ለአንድ አመት ሞክራለሁ። ውስብስብ አለ፣ ውስብስብ ነው ይኖራሉ፣ ግን ከውስብስቡ ለመዳን የተደረገ ነው ብዬ ነው እኔ የማስበው። እሱ ሊሆን አይችልም፣ ቻለንጅ ይጠይቃል። አጥፊ ኃይልን በህግና በደንቡ መሰረት የተቀመጠ የማህበራት መመሪያ አለ፣ በሱ ማስቀመጥ ነው። የእናንተ ስራ ዋና ግን ውድድሮቹን ስልጠናዎቹን አታወዳድሩም። ስልጠና አትሰጡም፣ ውድድር አታወዳድሩም። ውድድር የሚያወዳድሩ ፌዴሬሽኖች ናቸው። ፌዴሬሽኖቹ ደግሞ የናሽናል ፌዴሬሽን አለ፣ ሪጂናል ፌዴሬሽን አለ። ናሽናል ፌዴሬሽኑ ሪጂናል ፌዴሬሽኖችን ያደራጃሉ። በዚህ ሂደት ነው ተጠናክሮ መሄድ አለበት። ራሳቸውን እንዲችሉ ራስን ቻል ብለህ ዝም ብለህ ከተወቀ ዋጋ የለውም ማለት ነው። የኢትዮጵያ አትሌቲክስ ፌዴሬሽን እኮ ነው 25 ዓመት መርቼዋለሁ። አንደኛ በአመራሪም ቦርድ ሆኜ፣ ሁለተኛ ቴክኒካል ዳይሬክተሪም ሆኜ የሰራሁበት ሁኔታ ነው። መንግስት በጣም ስደግፍ ነበር። እስከ 300 ሺህ እስከ 400 ሺህ ብር ስደግፍ ነበረ። ከደገፈ በኋላ ምን አረገው? ከዛ በኋላ ራሳችን እየቻል በቂ አመራር ስላሉ ጥሩ ሰዎች ስለገቡበት እነሱ እያስተካከሉ ሲሄዱ መንግስት ከውስጥ እየወጣ መጣ። እኔ ዘንድሮ መስሪያ ቤቱን አፕሪሺየት የሚያደርገው ሰሚቼ የማላውቀው መንገድ 25 ሚሊዮን ብር ስፖርት ማን ነው ሚኒስትር መስሪያ ቤቱ ሰጠ ሲባል እንደ ሀይኩዲት ናልኩ። ምክንያቱም አይተን አናውቁማ እኛ 25 እኔ ብሩ አይተን አናውቁም። ምክንያቱም ራሳችን ችለን ነው የምንሄደው። ውድድርም ስልጠናም በዚህ ሂደት ነው። ከዛ በኋላ ራሳችን ችለን ከዛ ማውጣት እናንተ ይህንን ማብቃት ነው። ዴቨሎፕመንቱ የሚሰሩ እነሱ ናቸው። እናንተ ደግሞ የስልጠና ሂደት እነሱ ነው መሩ። ይሄንን ካላደራጃችሁ በስተቀረ የስፖርት ድክመትና ውድቀት ያመጣል በኋላ በጭራሽ በየትኛውም ተሞክሮ ስለሌለ እኔ ይህንን ብታስተካክሉ ነው ብታዩት፣ በደንብ እንደገና ብታጠኑትና ብታዩት። ምክንያቱም ፌዴሬሽኖችን የህዝባዊ አካሉን ካላስቻል ነው መንግስታዊ አካሉ ኢንቮልቭ የሆነው ፌዴሬሽን ሊሆን አይችልም። ኢንተርናሽናል ግንኙነት አይኖረውም፣ ዝም ብሎ እንትን ማለት አይችልም። ስለዚህ ኢንተርናሽናል ግንኙነት ብሎ ፌዴሬሽኖቹ ናቸው። እነዚህን የማብቃት የማደራጀት ከላይ እስከ ታች ድረስ አደረጃጀታቸውን እንዲያስተካክሉ ይህንን በአጽንኦት ይህን ብታስተካክሉ እና ይህንን ነገር በባለሙያ ብታስጠኑ የተባለው ወደዛ ተጥሎ በኋላ ደግሞ ውድቀቱም አስቸጋሪ ስለሚሆን እርግጥ አስቸጋሪዎች ናቸው። ይህን ደግሞ በህግና በመመሪያ መሰረት አስተካክላችሁ ይህን ብታስተካክሉ ነው። ሌላ የማዘውተሪያ ስፍራ በርካታ ማዘውተሪያ ስፍራዎች አሉ። ምናልባት ክቡር ሚኒስትሩን የማዘውተሪያ ስፍራ አካባቢ ሰዎች ያላሳዩት ሊሆን ይችላል ለሁለታችሁም። እኔ ያን መስሪያ ቤት መጥቼ እንዳየሁት ብዙ ቦታዎችን አየሁ፣ ርቼን አይቻለሁ። እሱም ርቼን ቢያዩ ወክ ቢያደርጉ ያገኙታል። አሁን ባለፈው ጊዜ ያገኘ ነው አለ። ሲኤምሲም ቢሄዱት ወደ 35 ሺህ ካሬ ሜትር አለ። ከዛም ባሻገር ደግሞ ወደ ሀሌ ገርመንት ቢሄዱ ኦርጌዲያ ተወስዷል አሉ። እሱ ነገር እንትኖች አሉ። ትንሹ ሜዳ ትልቅ የሆነ የስፖርት ማዘውተሪያ ስፍራ የምትሰሩበት እና እኛ አስጠንተን የሆነ የመስሪያ ቤቱ ተቋም ለምን ይዛ እንሰራም ብለ ጌታ ዘሩ ያለበት አጠቃላይ የሚኒስትር መስሪያ ቤቱ ስፖርት እንትን ነው እና ስለዚህ እነዚህን የመከታተል የመቆጣጠር የሲኤምሲን እኛ በከፍተኛ ደረጃ በውሳኔ የውሃ ዋናና የሆኑ ፌዴሬሽኖች ላይ በውሳኔ በባጀቱ ከሌላ ቦታ ድራይቨር ግን ማስመድበ ነው ልናሰራው ነበረ። ነገር ግን መሀል ላይ ያው በጣም ሌብነትም ስላለ አስቆሙንም። እሱን ነገር ቢትሄዱበት ይሄን ነገር ደግሞ እነ አስመራ በደንብ ስለሚያውቁ በደንብ ቢትሄዱበት ነው። ሌላ የአዲስ አበባ ጉዳይ እኔ ራሴ ስራ ስለነበረው እኔ ያስኩት ራሴ እንደመጣው በጣም ከፍተኛ ችግር ያለባቸው ሰዎች ናቸው። ኮንትራክተሩም ችግር አለበት፣ አድቫይዘሩም ችግር አለ። በጣም ከፍተኛ ፋይቲንግ ነበር። ምንድን ነው መጨረሻ ላይ ወሰን ነው ሁለት ኦፕሽን ነው ያስቀመጥ ነው። አንደኛ ኦፕሽን ብዙ ዶላሮችን ስለሚያወጣ ይህንን የተወሰኑ ቦታ ኦሚት ተደርጎ በትንሽ ዶላር የሚሰራበት ውድድር አይከለክልም። ለምሳሌ ሩፉ ጣራው ቢቀርና ሁለተኛ ስቴዲየም ቴክኖሎጂ ቀርቶ ስፔክታተር ሲቱም ቀርቶ ሌሎቹን ብናደራጅና ተርታን ትራክ ተሰርቶ ይሄ ሌላ ነገር ውድድሮቹን ስለማስተካከል ይሄ በትንሽ ዶላር ቢያልቅ የምን ነገር ነበረ እንትናል ነው። በዛ መሀል ለክቡር ጠቅላይ ሚኒስትሩ እንዲቀርብ ተብሎ ነበር። ሁለተኛ ይህንን ፕሮጀክት መጋ ፕሮጀክቶች ስለሆነ ክቡር ጠቅላይ ሚኒስትሩ እንዲከታተለው
ከፍተኛ ኮሚቴ እንዲዋቀር ሐሳብ ይዘነው መጨረሻ ላይ የመንግስት ለውጥ መጣ በዚህ ሂደት ነው ነው ይሄን ነገር አጠናክራችሁ አለበዛ በ20 አመት በ30 አመት ማጥጨረሱትም ሁለተኛ ይሄ ኮንትራክቹዋል አግሪመንቱን ሪጀክት ማድረግ እኔ ምናልባት አደጋ ሊኖረው ይችላል እሱን እንትኑን ቢታዩትና ከዛ በኋላ የሚያመጣ ኮንሲኮንስም እየታየ እን መንግስት ኢንቮልቭ ቢያደርግ የምን ነገር ነው ሌላ አዲስ አበባ ስቴዲዮ ምራሴ ይያቻለው ውስጥን ገብተን አይተናል ውስጥ የተሰሩ ስራዎች ጥሩ ናቸው በደንብ ይተከዶበታል ለኛው ቢሮዎች እኛ ድሮ የነበረ ቢሮዎች እሱ ብዙ ቀራል ሁለተኛ ነገር ደግሞ እሱንም ደግሞ አጠናክራሽንት ቤቶቹ ምኑ ብዙ ብዙ ቀራቸዋልና ምክንያቱም አሁን ናሽናል ወይ ደግሞ ውድድሩን ለማዘጋጀትም ስለምከብዳቸው እሱ ነገርላ በደንብ ይተዱበት የምን ነገር ነው ሌላው በጣም ያሳዘነኝ የትራኩ ነው አሁን ትራኩን እንዴት አርጋችሁ እንደምታስተካክሉ አይ ዶንት ኖ በውጪ ምንዛሬ የሚመጣው ትራክ ነው ኦሬዲ ዳሜጅ ሆናል ትልቅ የሆነ ሎደር ላው ላይ ነው ሲነዳ የነበረው አንደኛ ትራክ ከዚህ በፊት አይደለም እኛ ቢሮ እዛ የሆነ ትራክ ማን ነው የአዲስ አበባ ስቴዲየም ዛሬ ብቻ አይደለም ተሐደሰው ቢያንስ 6 7 ጊዜ እንትኑ ተሰርቷል በጥንቃቄ በተሞላበት ሁኔታ ነው ባለቤት አልባ ነው የፌዴሬሽን እዚህ ያለው መሰለኝ እኔ ስለሚሰማኝ ነው ብዙ መስዋዕት እንደተለከፈልኩበት ያ ሜዳ አፈር በልቶታል እኔ አዝኜ ነው ወጣው እንደ አትሌት ማለት ነው እንደ አመራርም ስለዚህ ፌዴሬሽኑ እንደ ባለቤት አይደለም ያየው ይሄ ነገር እንግዲህ በጣም ብዙ እንትን ስለሚጠይቅ ይሄን ነገር በደንብ ቢታዩት ነው ዶፒንግ ላይ አሁንም ጥንቃቄ ይጠይቃል ቀደም እንደ ዳይሬክተሩ ማስቀምጦታል በጣም ጥንቃቄ የሚጠይቅ ነው ኤ ካታጎሪ ማለት ክሪቲካል ብሎ ነው ያስቀምጠው ክሪቲካል ማለት አደጋ አመጣም ማለት አይደለም ለምሳሌ ሁለት አይነት አለ ሞሰድ ብቻ አይደለ ወራባውት አትሌቱ የት ነው ትሬኒንግ የሚሰራ የት ነው ምኖሮ እሱ ራሱ ሚስ በሚያደርግበት ጊዜ እሱም ራሱ ቅጣት አለው ያ ተደምሮ ቶፕ ክላስ አትሌት አሁን 3 4 አትሌት ቢቀጣ አደጋ ላይ ያስከትል ይችላል አሁን የእንትኑ የኬንያ አትሌቲክ ፌዴሬሽን አደጋ ላይ ነው አለው የኛም ወደዛ እንዳንሄድ በጣም ከፍተኛ የሆነ ትግል ምን ማን ነው ክብርት ሚኒስትር ሰብሳቢያችን ትኩረት አድርጎ ራሻ ዛሬ ካለ ሞታለች በቃ ኦሬዲ ዲስሚስ አድርጎታል ይሄንን አስተካክሉታል ወደ 6 7 አመት ኦሬዲ ከምንም ውጪ ናቸው ማለት ነው ስለዚህ ወደዛ እንዳይመጣ ጥንቃቄ በተሞላበት ማናጀሮች እነዚህ የሆኑ የማይረቡ ማናጀሮች አሉ አሰልጣኞች አሉ እነዚህን የክትትልና የቁጥጥር አግባብ ፌዴሬሽኑ የሚሄድበት ሁኔታ ቢመቻች ነው ሌላው የታዳጊ ወጣቶች ነው ታዳጊ ወጣቶች ላይ እናንተ እንድትሰሩት አይደለም በመንግስት ተቋቋሙ ታዳጊ ወጣቶች ፕሮጀክቶች አሉ መንግስት እዛ ላይ እኔ መስሪያ ቤቱን ምክትል ኮሚሽነሩ የተሾመ ስመጣ ምናልባት ሰላሞን ረደኛል ባጀት አልነበረም የወጣቶቹ ባጀት እንድመደብ ነው አደረግነው ምክንያቱም ታዳጊ ወጣቶቹ ፌዝ አድርጓል ይሄን ካልሰራ መስሪያ ቤቱ ስፖርት ኮሚሽን ይሄን ካልሰራ ምን ስለሰራ ነው የምን ነገር ባጀት አስመድበ ነው ትጥቆች አንዳንድ ነገሮች እንዲደረግ የተባለው ነገር አለ ያንን ደግሞ የመከታተል የመቆጣጠር ምክንያቱም ፕሮጀክቶች ላይ ካልተሰራ ትምህርት ቤቶች ላይ ካልተሰራ ፌዴሬሽኖችን ይሄንን አደረጃቸው እንዲሰሩ እናንተ አሁን ቅድም ያልኩት ፌዴሬሽኖቹ ማጠናከር ማለት ይሄን ካልዳችሁበት በስተቀር የስፖርት እድገቱ ትርጉም የለውም ማለት ነው አሁን ቅድም እንዳላችሁት በታዳጊ በወጣት እና በአዋቂ በሶስት ካታጎሪ ተከፍሎ ይሄንን ነገር ፌዴሬሽኖችም ይሄንን እንዲሰሩ በዛ ሂደት ወስተ ደግሞ አደረጃጀታቸውን በዛ አስተካክሎ ስልጣናና ውድድራቸውን በዛ እንዲያካሂዱ የውድድር ዳይሬክተሮች ይኖራል ብዬ አምናለው ስፖርት ኮሚሽን ውስጥ ማን ነው ሚኒስትሪ ውስጥ እነሱ እየተከታተሉ ፌዴሬሽኖቹን እየደገፉ የመሄድ ጉዳይ የግድላልና ይሄን በደንብ ማስተካከል ከትብል ቤቶች ሁለት ጋር ምናልባት ክብር አምባሳደር ጋር ብዙ ተገናኝተን ማ ዶክመንት ነው አስረከብልኝ ከወለው ከዘጠኝ ዶክመንቶች በላይ የስታንዳርዶች የፌዴሬሽኖች ስታንዳርድ ፈንድ የስፖርት ፈንድ የተለያዩ ከትምህርት ሚኒስቴር ጋር የተፈራረም ነው አግሪመንቶች በርካታ ነገሮች አሉና ስለዚህ ያንን ነገር ደግሞ እናንተ ማስከድ የግድላልና ስፖርቱ የተዋጠ መሰለኝ ነው ሳይው በጣም ትልቅ የሆነ ጃንት የሆነ ቤት ነው አገሪን በከፍተኛ ደረጃ የሚያስተዋውቅ ሚኒስትሪ መስሪያ ቤቱን በከፍተኛ ደረጃ ላይ በሀገሪቷን ስፖርት ከሰራንበት ውጤታማ የምንሆንበት ይህን ነገር በደንብ አንድ ሚኒስትሪ የሚሆን ነው እኮ ራሱ
ወጣትና ስፖርት ወይ ደግሞ ሚኒስትሪ ኦፍ ወይ ስፖርት ኮሚሽን ቢሆን እንጂ ባህልና ቱሪዝም አንድ ላይ ነው መሆን የነበረበት። ነገር ግን አሁን ስፖርትና ባህል አንድ ላይ አርጎ በጣም ሁጂ የሆነ ነገር ነው መሆን የነበረበት። ይሄ ግን እነን አስጠንተን የዚህን ያጠና ነው ለክብር አምባሳደርም የሰጠነው ዶክመንት አለ። ይሄ ነገር ደግሞ እናንተ አጠናክራችሁ መሄድ አለባችሁ። ስፖርቱ ማደግ አለበት። ስፖርቱ ኮር ፕሮሰስ ነው መሆን አለበት። ኮር ፕሮሰስ ሆኖ ነው መሄድ አለበት። መስሪያ ቤቱንም ባህልና ቱሪዝምን በጣም በከፍት ባህልና ስፖርትን ከፍተኛ ደረጃ ላይ የሚያወጣ ስፖርቱ ነው ትልቅ ሆነ። ያ ማለት ያኛው አመጣ ማለት አይደለም። እና ይህንን አጠናክራችሁ ቢትሄዱበት እኔ የተሻለው የመከላከያ ያል ነው። መከላከያና ፌዴራል ፖሊስ እንደምታውቁት እና ኃይሌ ገብረስላሴ እነ ደራርቱ ቱሉ እነ ጌጤ ዋሚ ሌሎች የዓለም ቶፕ ክላስ አትሌቶቹን ያፈራ ክለብ ነው። ይሄ የመንግስት አካል ስለሆነ ፌዴሬሽኖቹ እነሱን ጠርቶ የማወያየት ይከብዳቸዋል። እንዲታደራጁ አይደለም፣ እናንተ ክለብ ልታደራጁ መብት የላቸውም። ግን እነሱን ክለቦቹን የሚያደራጁበት ሁኔታ፣ ክለቦቹን የሚያጠናክሩበት ሁኔታ አወያይታችሁ በደንብ ቢትሄዱበት የመንግስታዊ አካል ስለሆኑ እነሱን ጠርታችሁ ቢተወያዩ ሞር የእናንተ ኃላፊነት ስለሆነ ኢንፎርሜሽን ለመስጠት ነው። ይህንን ስት ካደረጋችሁ ትልቅ የሆነ እንትን ይሆናል ማለት ነው። ይሄን ቢታዩት ሌላው የኢትዮጵያ ወጣቶች አካዳሚ እንደ አጋጣሚ ሄደናታል። አንበሳው አልነበረም፣ ዳይሬክተሮቹ ነበሩ፣ ጡ ነበሩ። ውይይት አድርገናል ከእነሱ ጋር። አንድ ያገኘ ነው ፍንጭ ምንድን ነው፣ የአስተዳደር ሰራተኞች ባለሙያ ውስጥ ገብቶ ስራ ይሰራሉ የሚል ነገር ነው ኢንፎርሜሽን ያገኘ ነው። ይሄ ከሆነ በጣም አስቸጋሪ ነው። ይህ የትም ዓለም አይደረግም። ምንም አይነት እውቀት የሌለው ሰው ስልጠና ላይ ተመድቦ የሚሰራ ከሆነ ሚኒስቴር መስሪያ ቤቱ መከታተል አለበት። ኖ እኔ አያስፈልግም ብለህ መመለስ መቻል አለ። ምናልባት በኔትወርክ እና በተለያዩ መንገድ መጥቶ ከሆነ ማለት ነው። የሚመጥንበት ቦታ ላይ ሄዶ መስራት እንጂ የማያውቅበት ቦታ መጥቶ መዋዠቅ እኔ ጥሩ ነው ብዬ አላስብም። ስለዚህ ይሄ ክትትልና ቁጥጥር ይጠይቃል። ይሄ ሊሆን አይችልም። የትም ስፖርቱን ዓለም አፈር ያበላ ይሄ ነው። ስለዚህ እኛ ላይ ያሉት ሚኒስትሮቻችን ፖሊሲ ሜከር ናቸው፣ ፖሊሲ ሜከር ናቸው። ግን ከሱ በታች ያለው አጠቃላይ ግን ምንድን ነው መሆን አለበት? ባለሙያ ብቃት ያለው ዲዛይን ላደረግ የሚችል ስፖርቱን የሚችል ሚኒስትሮቹን ደግሞ የማስረዳት ብቃት ያለው አስረድቶ ደግሞ የሀገሪቷን ስፖርት ከፍተኛ ደረጃ ላይ ላደርስ የሚችል አቅም መሆን አለበት። አለበለዚያ ግን ዋግዳ ወይ መልስ ነው። ቁጥሮች ይደረደራሉ። እዚህ ይህንን ያህል ማህበራት አደራጅተናል። ናቲንግ ኤልስ እኔ እዛም ሆኜ ሲከራከረው ነበር። በጣም ከባድ ነው። ታች ቢተዱ እኮ ዳመጅ ምንም ነገር የለም። ምንም ነገር እላ ያለው ብቻ ነው። እና ይህም በደንብ ቢታዩት የስፖርት አካዳሚ በደንብ በጥንቃቄ መታየት ያለበት ስለሆነ እሱ ላይ በደንብ የሚታዩትና የሚታስተካክሉት የምን ነገር ነው። አጠቃላይ የውድድር ሂደት የስልጠና ሂደት ከላይ ጀምሮ እስከ ታችኛው ድረስ ፌዴሬሽኖቹ የመቀጣጠርና የመቆጣጠር የማደራጀት ቢትሄዱበት ጥሩ ነው ብዬ ሀሳብ ሰጣለሁ። እኔ ማህበራት ላይ ጥንቃቄ ብታደርጉ የሚል አድቫይዝ ለማድረግ ነው። አመሰግናለሁ። እኔም አመሰግናለሁ። ክብርት ገነት አመሰግናለሁ። የተከበሩ የቋሚ ኮሚቴ ሰብሳቢ አመሰግናለሁ። ክቡር ሚኒስቴርና የስራ ባልደረቦቻቸው እንግዲህ በርካታ ማብራሪያዎችን ተሰጥቶናል። በጥያቄዎቻችንም በሪፖርትም ጥሩ ነው። በለዚህም እናመሰግናለን። የተወሰነ አስተያየት ለመጨመር ነው። የተከበሩ አቶ ዱቤ ከሰጡት በተጨማሪ ከስፖርቱ አንጻር የስፖርት ማዘውተሪያዎች ላይ በተለይ በደንብ በትኩረት መታየት አለበት። አንዳንዶቹ ያው ለይስሙላ ያክል ያሉ መሰረተ ልማታቸው ያልተሟላላቸው ናቸው እና ግብአትም ከማሟላት አንጻር ወጣቶች የሚውሉበት እንዲሆን ከማድረግ አንጻር እዚህ ላይ ያለውን በደንብ በትኩረት መሰራት አለበት። የአዲስ አበባ ነው በስፋት የተነሳው፣ ግን በየክልሎች በመስክ ምልከታ ባየናቸው አብዛኞቹ ወጣቶች ሊውሉባቸው የሚችሉ አይደሉም። አንዳንዶቹም ደግሞ ከይዞታ ማረጋገጫም አንጻር ከአፈጻጸም በላይ ሚኒስቴር መስሪያ ቤቱ ቢያስቀምጣቸውም በተግባር ግን በርካታ ስፖርት ማዘውተሪያዎች ለሌላ ዓላማ እየተነጠቁም ያለበት ሁኔታ ስላለ በሁሉም ቀበሌዎች እነኚህ የስፖርት ማዘውተሪያ እንዲኖሩ በማድረግ በኩል ከሚመለከታቸው አካላት ጋር ተቀናጅቶ መስራት ያስፈልጋል እና በየክልሎች መካከልም ያለውን የአፈጻጸም ልዩነት ማቀራረብ ላይ የድጋፍና ክትትላችሁ ወደፊት ተጠናክሮ ሊቀጥል ይገባል የሚል ነው ያለኝ እና ከዚህ አንጻር ከሪፖርታችሁ በተለየ መሬት ላይ ያለው አፈጻጸም ትንሽ ክፍተት ያሳያል እና ከዚህ ከመሰረተ ልማትና ግብዓት ከማሟላት አንጻር ትኩረት ቢሰጥበት የሚል ነው ያለኝ። ሌላው የስፖርት ማሰልጠኛ ማዕከላትም
እንደዚሁ በርካታ አመታቸው ነው ከተቋቋሙ የተሻለ ያሉ ጥንካሬ ላይ ያሉ ቢኖሩም ግን ደግሞ ክፍተት ያለባቸው እንደዚሁ ውጤታማ ሆኖ የማይታዩ አሉ። በነበሩበት ሁሌ እዛው ላይ የሚረግጡ ስላሉ እነኚህን የስፖርት ማሰልጠኛ ማዕከላት ላይ በግብአትም በሙያዊ ድጋፍና ክትትል በማድረግ ረገድም እዛ ላይ በደንብ ሚኒስቴር መስሪያ ቤቱ ቢሰራበት የሚል ነው ያለኝ። ሌላው ተተኪ ስፖርተኞችን ከማፍራት አንጻር በደንብ መታየት አለበት። በተለይ ከትምህርት ቤቶች ጋራ በቅንጅት በደንብ መስራት ቢችል የሚል ነው ያለኝና እየተሰሩ ያሉ ነገሮች አሉ። ከአካል ብቃት እንቅስቃሴ ጋራ ከሌሎች ጋራ አለ። ግን በዚያው ልክ ጠንካራ የሆኑ በሁሉም የስፖርት አይነቶች ተተኪ ስፖርተኞችን ከበማፍራት ረገድ በሰፊው መስራትና በቅንጅት መስራት የሚጠይቅ ነው። የፕሮጀክቶችን በተመለከተ ቅድም ከውድድሮች ጋር ነው ፍትሃዊነት የተነሳውና መስክ ላይ ባየናቸው የሚሰጡ ፕሮጀክቶች በፌደራል ደረጃ በየአካባቢው ፍትሃዊነት የለም በደንብ አንታይም የሚል ነገር ስላለ በተለየ ከውድድር ሜዳዎቹ ጋር ያለውን ትክክል ነው አሳማኝ ነው። በፍትሃዊነት ግን ሁሉንም ተጠቃሚ ከማድረግ አንጻር በክልሎች መካከል ያለውን በደንብ መታሰብ አለበት። ያው ትክክል ነው ለውድድር የሚያመች ብቁ የሆነ ሜዳዎች በሌሉበት ለማወዳደር አይቻልም። መጀመሪያ ግን እነኛ ሜዳዎች በአግባቡ በፍትሃዊነት በሁሉም አካባቢዎች እንዲያለሙ በማድረግ ረገድ የአካባቢውን ማህበረሰብ ሪሶርስ ማሰባሰብ ይጠይቃል። የግድ የመንግስት ፕሮጀክት የመንግስት በጀት ውስን ነው በየትኛውም ቦታ ሊበቃ አይችልም። ግን የአካባቢው ባለሀብት ሌላውን የግል ዘርፉን ፋብሪካዎችን ሌሎች ዘርፎችንም በማስተባበር ለወጣቶች ተጠቃሚነት እና ለስፖርት ልማቱ መሰረተ ልማቱ እድገት በትኩረት ቢሰራ የሚል ነገር ስላለኝ ነው። እና ከዚህ ጋር የበለጠ የፍትሃዊነቱ እየጎላ ነው የሚሄደው። ውድድር በተመሳሳይ ቦታ ላይ በተካሄደ ቁጥር ሌሎች አካባቢዎች ተጠቃሚ አይሆንም። በውድድር በጣም ኢኮኖሚካሊ ብዙ ተጠቃሚ የሚያደርገው ነገር ስላለ መጀመሪያ መሰረተ ልማቱ ላይ መስራት ሰፊ ስራ ስለሚጠይቅ እዛ ላይ ትኩረት ቢደረግበት የሚል ነገር ነው ያለኝ። ከስፖርቱ ጋር ይሄንን ካነሳው ከባህል ጋራ ባለውን በተመሳሳይ የቅንጅትና የትብብር ስራዎች ያስፈልጋሉ። በተለይ እደ ጥበብ ላይ ከስራና ክህሎት ጋራ የነበረውንም በቴክኖሎጂ በመደገፍ ረገድ ስልጠናዎችን እንዲያገኙ በማድረግ ረገድ የገበያ እንትኖችን እንዲያገኙ በማድረግ ረገድ በቅንጅት ከሌሎች ተቋማት ጋራ መስራት ይጠይቃል እና እነኚህ ላይ ትኩረት ቢደረግበት የሚል ነው ያለኝ። አመሰግናለሁ። እሺ ፕሮፌሰር አመሰግናለሁ። የተከበሩ የቋሚ ኮሚቴያችን ሰብሳቢ፣ እንግዲህ በስፖርቱ ዘርፍ ላይ ብዙ ሀሳብ ስለተነሳ ቀሩት ሁለት ዘርፎች ላይ የተወሰኑ አስተያየቶችን ማንሳት እፈልጋለሁ። በተለይ ከሀገር በቀል እውቀቶችና ባህላዊ እሴቶች ዙሪያ ላይ በተጠቀሰው ልክ ውጤት መጥቷል ብለን ስናየው ውጤት አልመጣም። እንግዲህ ውጤት የመጣበት ቦታ ላይ ውጤት መጥቷል እንላለን። ውጤት ያልመጣና ክፍተት ያለበት ደግሞ ክፍተት አለ ብለን አስተያየት መስጠት ስለሚያስፈልግ እዚህ ጋር ብዙ ችግሮች እንዳሉ ነው ቋሚ ኮሚቴያችን በግምገማው መልክ ያስተዋለው። ስለዚህ አንድ መድረክ ብቻ አዘጋጅተን ይሄን ሀገር በቀል እውቀቶችና ባህላዊ እሴቶችን ሰርተን ውጤት አምጥተናል ማለት ስለማንችል እዚህ ጋር በደንብ መታየት ያለበት ብለን እናስባለን ማለት ነው። በተለይ ባህላዊ ምግቦችንና መጠጦችን በማስተዋወቅ አንድ መድረክ ነው የተዘጋጀው። አፈጻጸሙ መቶ ነው። ይሄ ነው በቃ ሀገር በቀል እውቀትን አለምተናል፣ በልጽጓል የሚባለው። ይሄ ግን ከተቀመጠው አቅጣጫ ከተቀመጠው ውጤት አምጥቷል ብለን ስለማናስብ እዚህ ጋር በደንብ መታየት ያለበት ጉዳይ ነው ማለት ነው። ስለዚህ በተለያዩ አካባቢ ያሉት ሀገር በቀል እውቀቶችን፣ ባህላዊ እሴቶችን መፈተሽ፣ መለየት፣ እዛ ላይ መስራት በጣም ይጠብቃል ወይም ደግሞ ከእናንተ ይጠበቃል ማለት ነው። ሌላ የመጥፋት አደጋ የገጠማቸው ሀገር በቀል እውቀቶች ትኩረት አላገኙም። የተወሰኑ ኤሪያ ላይ ጥረቶች አሉ፣ ግን አጠቃላይ ሀገርን በሚመጥን ወይም ደግሞ በሚለካ መልኩ የመጥፋት አደጋ ያጋጠማቸው አገር በቀል እውቀቶች፣ ባህላዊ እሴቶች ላይ ሰፊ ስራ እንደሚጠብቃችሁ ነው የሚታየንና በተለይ እናንተ የሞከራችሁት የደቡብ ኦሞ አካባቢ ላይ የተደረገው ስራ ጥሩ ነው፣ ግን ሌሎች አካባቢዎች ላይ ተደራሽ ቢሆን ደግሞ የተሻለ ስራ መስራት ይቻላል። እነዚህ ደግሞ በጥናትና ምርምር ቢደገፉ ደግሞ የተሻለ ስራ መስራት ይቻላል ብለን እናምናለን። ሌላ ከሌሎች ተቋማት ጋር የተቀናጀ ስራ የለም በዚህ ዘርፍ ላይ። ይሄ ዘርፍ ውጤታማ እንዲሆን የተቀናጀ አሰራር ብለን ባለፈው አቅጣጫ አስቀምጠናል።
አሁንም ክፍተቶች አሉ። የተጠናከረ የተቀናጀ አሰራር የለም ከሌላ ተቋማት ጋር በተለይ ትምህርት ሚኒስቴር ጋር የሚሰራው ስራ ስቲል ብዙም ውጤት ያመጣ አይመስለኝም። ከቱሪዝም ሚኒስቴር ጋር እንዲሁም ከዩኒቨርሲቲዎች ጋር የሚሰራ ስራ ይሄን ሀገር በቀል ዕውቀት ማልማት ማሳደግ ላይ ከፍተኛ ስራ እየሰራ ሊሰራ የሚችል ሆኖ ሳለ በዚህ በኩል ላይ ሰፊ ክፍተቶች አሉ። የተቀናጀ አሰራር ያስፈልጋል። በተለይ ከቱሪዝም ሚኒስቴር ጋር የሚሰራ ስራ ለምሳሌ ቀደም እናንተ በግባችሁ ያስቀመጣችሁት ባህላዊ ምግቦችና መጠጦችን ማስተዋወቅ የሚለው ከነዚህ ተቋማት ጋር ሚኒስቴር ጋር ቢሰራ እነዚህ ሆቴሎች አካባቢ ያሉት ሜኑ ወይ ደግሞ ምግቦች ማሳወቅ የሚቻልበት ዘዴ አለ። ኢንተርናሽናል ሆቴሎች አሉ። ሌሎች ሀገራዊ ወይ ደግሞ በሀገር አቀፍ ደረጃ ላይ ብዙ ሰርቪስ የሚሰጡ ሆቴሎች ሜኑዋቸው ውስጥ እነዚህ ምግቦች ባህላዊ ምግቦችና መጠጦች የሚገባበት የምናስተዋውቅበት ሚንስ ይያለ እዚህ ላይ ብዙም የተሰራ አይደለም። አጠቃላይ ከሙራን ጋራ የሚሰራ ስራ እዚህ ጋር ክፍተት አለ። ከዩኒቨርሲቲዎች ጋራ ስሩ ብለን ባለፈው ማቅጣጫ አስቀምጠናል። በተለይ ሀገር በቀል ውቀት ላይ የሚሰራ 3 ዩኒቨርሲቲዎች አሉ በሀገራችን። ዲላ ዩኒቨርሲቲ አለ፣ ቡሌ ሆራ ዩኒቨርሲቲ አለ፣ ጅማ ዩኒቨርሲቲ አለ። እነዚህ ዩኒቨርሲቲዎች ጋር ሆናችሁ ብትሰሩት የተፈለገው ውጤት ማምጣት ስለሚችል እዚህ ጋር እንደ ክፍተት የታዩት ጥሎች ስላሉ እዚህ ጋር በደንብ መሰራት አለበት። አጠቃላይ ስናየው የትኛው ሀገር በቀል ውቀት ነው የለማ ብለን ብንጠይቀውን የለንም መልስ የሚንሰጥ አይደለም። እንደ ሀገር የቱ ነው የለያችሁት? አንድ አመት ግማሽ ሰርተናል። ይሄ ሚኒስቴር ወደዚህ ከመጣ በአዲሱ አደረጃጀት አንድ አመት ከግማሽ ያክል ሆኗል። በዚህ ሂደት ውስጥ የትኛው ሀገር በቀል ውቀቶችን ነው የለየነው? የቱ ነው የለማ? የቱ ነው ያለማ? የቱ ነው አደጋ ውስጥ ያለው ወይ ደሞ የመጥፋት ወይ የመደብዘዝ እድል የገጠማችሁ ብለን ብንጠይቅ ትልቅ ክፍተቶች አሉ። ስለዚህ እዚህ ላይ በደንብ መስራት ይጠበቅባችኋል። ሌላ በተደጋጋሚ የሚነሳ እና አላማውና ተግባር ላይ ተቀምጦ የማይመጣጥን ሆኖ ያገኘ ነው። ይሄ የለሙ ክብረ በዓላትን በኩል ያለው በደንብ መታየት አለበት። እነዚህ የለሙ ክብረ በዓላት በኩል ሰፊ ስራ ነው እየተጠበቀ ያለው። እነዚህ የሀገር ሄሪቴጅ ነው ዓለም አቀፍ ሄሪቴጅ ተብሎ ከተወቁት ወይም ደግሞ ዓለም አቀፍ ቅርሶች ተብሎ የተለዩት ናቸው። እነዚህ የለሙ ክብረ በዓላቶች ልማት ላይ የባህልና ስፖርት ሚኒስቴር ድርሻ አንደኛ ሀገራዊ ኢኮኖሚ እድገትን በሚያመጣ መልኩ መሰራት አለበት ነው። ሌላው ሀገር እድገትን እንዲሁም የማህበራዊ ትስስርን በሚያጠናክር መልክ ይሰራ በሚል በተቀመጠው ልክ አይደለም። ይሄ ለባህልና ስፖርት ምቹ አጋጣሚ ነው። እነዚህ የለሙ ክብረ በዓላቶችን እንደ ምቹ አጋጣሚ ተጠቅመን የሚፈለገው ውጤቶች በኢኮኖሚ ደረጃ በየአመቱ እነዚህ ክብረ በዓላቶች ሲከበሩ የኢኮኖሚያችን እነዚህ የቱሪስቶች በሚመጡበት በሚጎበኙበት የሀገሪቷን ኢኮኖሚ በሚያሳድግ መልኩ ካልተሰራ የተፈለገ ውጤት መጥቷል ብለን መደምደም ስለማንችል በዚህ በኩል በደንብ ስራ መሰራት አለበት። የእናንተን ድርሻ በተለይ በሚያጎላ መልኩ ይከበራሉ በየአመቱ። ሌሎች ሚኒስትሮችም ይገኛሉ። ባለፈውም ኮመንት አድርገናል። ይሄ ግን የእናንተ ለየት ይላል በዚህ አካባቢ። ስለዚህ የእናንተን ድርሻ በሚያሳይ መልኩ እነዚህ ክብረ በዓላቶችን ስናከብርም ሳይከበር በፊት ቅድመ ዝግጅትም ከዛም በኋላም በዛ ልክ ቢኬድ ጥሩ ስራ ይሰራል። ሌላው በዚህ በኩል ያልታሰበ ያለሙ ክብረ በዓላቶችስ ምን ላይ ነው ያሉት? እንዴት ነው ማልማት ያለብን? እዚህ ውስጥም የእናንተ ድርሻ እጅግ የጎላ ስለሆነ በዚህ በኩል ያለሙ ክብረ በዓላቶችንም እንዲለሙ የዓለም ቅርስ እንዲሆኑ የመስራት ስራ እጅግ ሰፊ ስራ ይጠብቃችኋል እና በዚህ በኩል መሰራት አለበት። ሌላ ቅድም ክቡር ሚኒስቴሩ ያነሱት ይሄ መቻቻል ቀን የተባለው ጉዳይ አሁንም በአዲስ መልክ ሊታይ የሚያስፈልግ ጉዳይ አለ። የመቻቻል ቀን ካስፈለገ በካለንደር መያዝ ይቻላል። በሀገሪቷ ካለንደር ውስጥ ገብቶ የመቻቻል ቀን እንደ ሀገር እንዲከበር ማድረግ ጥረት አድርጉት። ካልሆነ በአንድ ቀን አዲስ አበባ ላይ በተደረገው የመቻቻል ቀንን ማምጣት አንችልም። ኢትዮጵያ ዳይቨርሲፋይድ ሶሳይቲ ናት፣ ሄትሮጂነስ ሶሳይቲ ናት ብለን በደመደም ነው። እንዴት አድርገን ነው እነዚህ ልዩነቶች ውስጥ መቻቻልን ማምጣት እንችላለን የሚለው ቢያንስ ወደ ሳምንት የመቻቻል ሳምንት ብታደርጉ እንኳን የተሻለ ነው የሚሆነው። አንድ ቀን ተከብሮ የመቻቻልን ውጤት አምጥተናል። ሁሉም የተለያዩ ልዩነቶች ተቻችሎ አብሮ የመኖር አብሮ የማደግ አብሮ ቀጣይ እንትን የማምጣት ችለናል ብለን ስለማናስብ በዚህ በኩል ላይ ይሄን ግብ የሚታይበትን ሚንስ ቢፈጠር የተሻለ ይሆናል የሚል ነው። ቅድም እርስዎ ባሉት አሪፍ ነገር ነው። ግን ይሄ የመቻቻል ቀን ያስፈለገበት ዋና ምክንያት
አዲስ አበባ ላይ መከበሩ አይደለም ባለፈው በይቀዳቹ ይሄን አቀዳቹ ባለስልጣናት ስላልተገኙት እንደተሰረዘ የሚለው በተባለው ልክ አይደለም ባለስልጣን ስለተገኘ ስላልተገኘ የሚሰረዝ የሚደረግ አይደለም ይሄ አገባክ ያለው ምስጢር ምንድነው የመቻቻል ንሴት እንዴት መገንባት እንችላለን እንዴት ተቻችሎ አብሮ መኖር ይችላሉ በሚል በርበሬ ሰዎች የሚበዙበት ከተማ ላይ ቢታረጉት ጅማ ላይ ድሬዳዋ ላይ አዳማ ላይ ባህር ዳር ላይ በዬ እንትኑ መደረግበት በርበሬ ሰዎች ተቻችሎ እንዴት አብሮ መኖር ይችላሉ ባላቾ ልዩነት የሚል ስለሆነ ያን ታሳቢ ተደርጎ ቢሰራ ቀደም የተባለው የፖለቲካ ፓርቲዎች ሁኔታ ተመቻችቶላቸው እንዴት የጋራ አንድነት ላይ የሀገር ጉዳይ ላይ አብሮ መስራት ይችላል ልዩነቶችን እንዳለ በመያዝ ልዩነት ውስጥ አንድነትን ማውጣት በሚችሉበት ተለያዩ እምነት ተቋማት አካባቢ እምነት ተከታዮች አካባቢ ላይ እንዴት አንድ ላይ ሁኔታን አመቻችተን ይሄ መቻቻል እሴት መገንባት የምንችልበት ዩኒቨርሲቲዎች ላይ ለምን አይደረግም ዩኒቨርሲቲ ውስጥ ተለያዩ ተማሪዎች ከተለያዩ ባክግራውንድ የመጡት ናቸውና እዛ ላይ መሰራት እየተቻለ ትምህርት ቤቶች አካባቢ ላይ የሚደረግ ሂደት ይያለ በአመት አንድ ጊዜ አዲስ አበባ ላይ አንድ ቀን የሚደረግ ውጤታማ ያረገንምና በዚህ በኩል መታየት ነው ሌላው ትልቁ ከተሰጠን አስተያየት ማድረግ ወይ ደግሞ መስጠት የምንፈልገው ነገር የቋንቋ ጉዳይ ነው የቋንቋ ፖሊሲን ተግባራዊ ማድረግ ላይ ትልቅ ክፍተቶች አሉ የተጠበቀ ውጤት አልመጣም አክቹአሊ ክቡር ሚኒስቴሩም የተቀሰሱት እንትን ተመችቶኛል ቢኮዝ ሰፊ ስራ ይጠብቀናል ህዝቡ በዚህ በኩል በጣም ሰፍ ብሎ ነው የሚጠብቀው በተለይ አንድ ግብ ላይ ያየው ተፈጻጸሙ 20% ይላል ይሄ ማለት ብሎ ከቅድ በታች እንደሆነ የሚያሳይ ስለሆነ የቋንቋ ፖሊሲ ተግባራዊ ማድረግ ላይ ሰፊ ስራ በልዩ ሁኔታ ታይቶ ካልተሰራ አሁንም ህዝቡ የሚጠብቀው ውጤት ማምጣት ስለማንችል በዚህ በኩል መስራት ሌላ የፌደራል የስራ ቋንቋ ተብሎ ይቅና ከተሰጣቸው አራቱ ቋንቋዎች አካባቢ ላይ ያለው ስቲል ክፍተት አለ ይሄ አሁንም በደንብ ትኩረት ተሰጥቶ መሰራት የሚገባ ህዝቡ ይጠብቃል ስለዚህ ከባይልና ስፖርት ሚኒስቴር በዚህ በኩል ላይ ኮሜንት ማድረግ የሚፈልገው የሚጠበቀው ምንድነው የሄዳችሁበትን ርቀት ፕሮግሬሱን ለህዝብ ግልጽ አርጉት ምንድነው የተሰራ ያለው የቱ ጋር ደርሳችኋል የቱ ጋር ነው ቻሌንጁ ምን ገጠማችሁ የሚለው ህዝቡ ካወቀ ኤክስፔክቴሽኑ ሚኒማይዝ ማድረግ የምንችል ስለሆነ የቋንቋ ፖሊሲ አተገባበርና እነዚህ አራቱ ይቆና የተሰጣቸው ቋንቋዎች ሂደት በየጊዜው ለህዝቡ ግልጽ ቢደረግ 20% ላይ ደርሰናል 10% ነው 30% ላይ ደርሰናል ቢባል የቀረው ሂደቱስ ምን ላይ ናችሁ የገጠማችሁ ቻሌንጅስ ምንድነው የሚለው በዘጠቀስ ተደርጎ ቢታለፍ ህዝቡ ግንዛቤ ያገኘ በተስፋ የመጠበቅ ይደታል አሁን ቶታሊ ምን ላይ እንዳለ የሚታወቅበት የለም ሶ ይሄ በዚህ አካባቢ መሰረት ያለበት ነው ሌላ መጥፋት አደጋ የገጠማቸው ቋንቋዎቻችን አልተለዩም አሁንም ባለፈው ስለ ምንድነው ኩሳሜ አቅዳቹ አልፈጸማቹ ወደዚህ አመት ይሻገራል ብለን ተበቀን ነበር ዘንድሮ ደግሞ በእናንተ እጅ እንደገና ፈተና ገጠመው ስለዚህ የተለዩ ነው የአደጋ የገጠማቸው የመጥፋት አደጋ የገጠማቸው ቋንቋዎቻችን በዛው በአገር በቀል ዕቀት ተመሳሳይ ኮመንት ነው ስራ ብዙ ስራ ስለሚጠብቀን በዚህ በኩል በደንብ መሰራት አለበት ሌላው ዘርፍ ሲሄድ የክነጥበብና ስነጥበብ ኢንዱስትሪን በተመለከተ እነት ለማውራት ኮነ ትኩረት አግኝቷል ማለት አንችልም ትኩረት አገልግሎት ይሄ ዘርፍ በተለይ ክነጥበብና ስነጥበብ ኢንዱስትሪው ትኩረት አግኝቶ ተፈልገው ጥት በሚያመጣ መልኩ ነው ማለት የማስችል ሁኔታ ውስጥ ነው ያለው በተለይ ባገኛናቸው አጋጣሚዎች የጥበባት ሙያተኞች የሙያ ማበርና መንግስት ማከል የተቀናጀ አሰራር የለም ክብርት አፈጉ ምክትል ዴታውም በእኛ ወከሉ የነበረችበት በነገር ባገኘ ነው እንትን ይሄ የለም የተቀናጀ የለም ሶስታችን ሙያ ማብራት መንግስት ፕላስ ደግሞ ይሄ የጥበባት ሙያተኞች ማከል ሰፊ ጋፕ አለ ይሄ ካለ ደግሞ ሀገሪቷን የምትፈልገው ውጤት የመጣ አይደለም ስለተባለ በዚህ በኩል ላይ በትክክል ታይቶ በራስ ቁጭ ብላችሁ ገምግማችሁ ይሄ በሚመልኩ መሻሻል እንዳለበት መሰራት እንዳለበት ነው ይሄ ካልሆነ ሀገር የምትጠብቀው ውጤት አይመጣም ፕላስም ደግሞ የሀገር ኢኮኖሚ እድገት ላይ የራሱን አስተዋጽኦ ይጫወታል ይሄ ዘርፍ አናረግምና በዚህ በኩል ሙያና ሙያተኛው ከተራራቀ በቃ አለቀ ማለት ነው ስለዚህ በመመልኩ አንድ ሆኖ ሰርቶ የሚፈልገው ውጤት ይመጣል የሚለው መታየት ነው ቅድም ክብርት ዴታ እንዳነሱት የሙያ ማህበራት አደረጃጀታቸው ራሱ ችግር እንዳለበት ደርሰንበታል ችግር አለበት
እንዴት እንደተደራጁ ሁለት ሆኖ ይደራጃሉ አንድ ሆኖ ይደራጃሉ በሰመ ኢትዮጵያ ይደራጃሉ ግን ውስጡ ሲገባ ሻሎ የሆነ ነገር አለበትና ይሄም የናንተ ዲጋፍ እጅግ በጣም ወሳኝ ስለሆነ በዚህ በኩል መሰራት እንዳለበት ነው በተለይ በዚህ በኩል ያለው ግማቀፎችንም ቢፈተሽ አዋጆቹ ባለፈው ባየነው ሰፊ ክፍተት አለ በዚህ በኩል ላይ ጥረት አድርጉት እኛ ምናስፈልገው የሚያስፈልገው ዲጋፍ ማድረግ ስለምንችል በዚህ ስራ በዚህ ዘርፍ ላይ በደንብ መሰራት እንዳለበት ያሳያል ቀድም የተባለውና ኮመንት ተተነሳው ተተኪ የማፍራት አቅም ያጣን ነው ስጋት ውስጥ ነው ያለ ነው ያሉት ተስተውሱ ቆነ ተተኪ ማፍራት ተተኪዎችን ማጣት ማለት በጣም አስቸጋሪ ስለሆነ ተተኪዎችን የምናፈራበት ሚንስ መፈጠር ሌላ እንግዲህ አዋቂ ባለሙያዎች እዚህ በኩል ይቁና መስጠተም አንዳንድ ጊዜ ወሳኝ ስለሆነ በዚህ በኩል ግን አንድ ጥሩ ነገር ነው ብዬ ማደንቀው በዚህ በኩል በዚህ ዘርፍ የኢደ ጥበቡ ኢንዱስትሪ ሂደቱ ጥሩ ነው ተወሰነ ፕሮግሬሶችን ያያየን ነው ታችም ስንሄድ የክነ ጥበቡና ስነ ጥበቡ ነው ወረዳ ላይ ዞን ላይ ክልል ላይ ችግር ያለበት የኢደ ጥበቡ ተሳትፎ ጥሩ ነው ስለዚህ በዚህ የበለጠ ደግሞ የተጀመሩ ስራዎችን ማጠናከር እጅግ በጣም ያስፈልጋል የተባለው የተጀመሩ ቴክኖሎጂ ሽግግር የዲዛይን ሽግግር የውቀት ሽግግር እነዚህ ነገሮች አጠናክራችሁ ሂዱበት ግን ተደራጅቶ ያሉት ታች በመስክ መልከታችን ያገኘነው ተደራጅቶ ያሉት የደጠበበ እንትኖች ምንድነው ችግራቸው የገበያ ተስስር ነበር ተቀመጠው ገበያ ተስስር የለንም ተደራጅተን ሲስተም ውስጥ ገብተናል ሶ ይሄ የገበያ ተስስር ቢፈጠርልን የተሻለ መንቀሳቀስ እንችላለን ሌላስ የግብአት ችግር አለ ነው የተባለ ያለው ይሄንንም ቀደም የተባለው ምቹ ሁኔታ መፍጠር ብቻ አይደለም ሌሎች ድጋፎችንም በጎኑ ምቹ ሁኔታን መፍጠር ብቻ ስለማይሆን በዚህ በኩል መታየት ጅብ ያስፈልጋል ሌላ እንግዲህ የቸኮልኩ ነው አጠቃላይ እቅዱ አፈጻጸምን በተመለከተ ያገኘነው ነገር ምንድነው የተከናወኑ ተግባራት በቁጥር መገለጽ ነው የታየው ግን በዛ ልክ አይደለም ይሄ በቁጥር ብቻ መገለጽ ውጤትን በሚያሳይ ካልሆነ አፈጻጸሙ ጥሩ ነው ጥሩ አይደለም ማለት አንችልምና በዚህ በኩል መታየት አለበት በቁጥር 100 ነው 100 ማለት እንግዲህ ምንድነው የተገኘው ውጤት የሚለውን በጎኑ መታየት ስላለበት በዛ ልክ መታየት አለበት አፈጻጸማቸው ዝቅተኛ የሆኑ በርካታ ተግባራቶች ነበሩ አፈጻጸማቸው ዝቅተኛ የሆነበት ምክንያት የለውም ይሄ በተደጋጋሚ ተነግሯል በተደጋጋሪ ተብሏል እቅዱ አፈጻጸም ዝቅተኛ ከሆነ ምንድነው ዝቅተኛ የሆነበት ምክንያት ጥቀሱት አሳማኝ የሆነ ምክንያት ከሌለ ሌላ ነገር ስለሆነ በዚህ በኩል ቢታረም የተሻለ ነው የሚሆነው አፈጻጸማቸው 100 አፈጻጸም የሆኑት ውጤቱን በማያሳይ መልኩ ስለተቀመጡት ይሄንንም ምንጩ ምን እንደሆነ አፈጻጸሙ ይሄ ነው ካልነው ያ አፈጻጸሙ ጀርባ ያለው የተገኘው ውጤትም በዛ አማላካች በሆነ ቢከድበት ጥሩ ይሆናል ነው ታቅዶ ያልተፈጸሙ ተግባራት በተደጋጋሚ ብለናል ታቅዶ አልተፈጸሙም ስለዚህ ለምንድነው ያልተከናወኑት የሚለው መልስ አላገኘንም አሁንም ባለፈውም ኮመንት አድርገን አቅዳችኋል እኮ ተለያዩ ተግባራት ሰጣችሁ አስቀምጣችኋል ግን አልተፈጸሙም ሶ ለምን የሚለው ትልቅ ኢሹ ስለሆነ ይሄ ሊታረም የሚገባ እንደሆነ ነው አጥቀላ ያየ ነው ያስተዋል ነው ግንዛቤ ደግሞ አፈጻጸማችሁ ዙሪያ ይሄ እቅድ አፈጻጸም ተገምግሟል ወይ በጋራ ገምግማችሁ ነው እንዲያመጣችሁት የሚለው እኔ ጥያቄ ፈጥረብኛል ፐርሰናሊ ስለዚህ አፈጻጸማችሁን በአግባቡ ገምግማችሁ ተጨባጭ ውጤት ማምጣት አለ ማምጣቱን ቼክ አረጋችሁ ነው መናከይ ነበረባችሁ ይሄ ማይሆን ከሆነ ነገሮች የምታውት ስለሆነ እንደዛ ችግሮች ይቀመጣሉ ይፈጠራሉ ሌላ በእቅዱ የተቀመጡ ግቦችና በሪፖርት የተቀመጡ ግቦች ይዛባል ይሄ ማንንም ኮንፊውዝ እንደሆነ ግልጽ አልሆነልንም ለኛ ኦኬ አንድ ብቻ እሺ እሺ ስለዚህ አንዱ ያየነው ነገር ምንድነው በሌሎች አካላት የተፈጸሙትን ሚኒስቴር መስሪያ ቤቱ እንደፈጸመ ተደርጎ ሪፖርት ተደረገ ስለአለ ይሄም ሊታረም የሚገባ መሆኑን መታወቅ ነው ሌላ ቅንጅታዊ አሰራር ጋር በተዘጋጀ 3 አቅጣጫ ማስቀመጥ እንፈልጋለን ቅንጅታዊ አሰራር አንደኛ ከተጠሪ ተቋማት ጋር ቅንጅት ያስፈልጋል አለበለዚያ ውጤት አይመጣም ሁለተኛ ከባለ ድርሻ አካላት ጋራ ስትሮንግ የሆነ ቅንጅታዊ አሰራር ዘርጉት ሌላ የውስጥ ቅንጅትም ደግሞ ያስፈልጋል በሚኒስቴር መስሪያ ቤት ውስጥ የተቀናጀ አሰራር ካለ የሚፈልገው ውጤት ስለሚያመጣ በዛ በኩል እንድትሄዱበት ነው እጅ ጋር ይገ ያመሰግናለሁ እሺ እኔ ማመሰግናለሁ እቺ ነገር ሪፖርቷ ተገምግማ ነው የመጣችው ወይስ
እንደዛ እኔም በዛ ነገር እጂ ስለሆነ ነው ጥሩ ነው የቋሚ ኮሚቴው በጋራ ያያቸውን ሐሳብ ወንድሞችም እህቶችም ያቀረቡት የጋራ ሐሳባችን ነው ሚኒስትር መስሪያ ቤቱ የተሻለ ሆኖ እንዲገኝ መንፈልገው መስሪያ ቤት ነው ሁሉም ተመሳሳይ የራሱ ስራ ቢኖረውም ግን ደግሞ ይሄ ሚኒስትር ለይት ባሉ ጉዳዮች ላይ በሀገራዊ ጉዳዮች ላይ በራሱ ሚኒስትር ብቻ ሳይሆን እንደ ሀገር መስራት የሚገባው ጉዳዮች ነው ለምሳሌ 1263 አዋጅ ቁጥር የአስፈጻሚ ማቋቋሚያዎች 1263 2014ን አንቀጽ 37 ላይ ሲያስቀምጥ ወደ 20 የሚሆኑ ንዑስ አንቀጾች ያስቀምጣል ከሱ ነው ፍኖተ ካርታው ሱን መነሻ አርጎ ቅዳቅዶ ሱን በማስፈጸም ረገድ ርብርብ የሚያደርግባቸው ነው ከነሱ መካከል ሚዛኑ ለማን እንደሆነ ሳይሆን በጣም የሚገርም ነው ሚዛኑ ለስፖርት ነው አብዛኛዎቹ አንቀጾች ስፖርት ላይ ነው እንደስሙም ስፖርት ባህል በቃ ወደ ላይ የወጣው ስፖርት ነው እያንዳንዳቸው አንቀጾቹ ላይ በብዛት የተቀመጡት ለዛ የሰጠው ነው ስለዚህ ከዚህ አንጻር እቅዱን አቅዶ ሲሰራና አሁን በግማሽ አመቱ አስፈጽማለሁ ያለውን ነገር ሲያዩ ራሱ እንዴት መዘነ እኛስ እንዴት መዘን ነው የሚል ነገር ነው ስለዚህ ለውጥም እናመጣ ከሆነ ለውጡን ማናመጣ ከሆነ ራሳችን እንደገና መፈተሽ የሚያስፈልግ ነገር ሊሆን ነው ከዚህ አንጻር ሚኒስትር መስሪያ ቤቱ አቅዶ በመፈጸም የሚያቀዳቸውንም ለመፈጸም የሚያደርጋቸውን ጥረቶች የጋራ ለማድረግ ከክልሎች ጋር ግብአት ለመቀበል ያለውን ምቹ ሁኔታ የቋሚ ኮሚቴውን ግብአት በተደጋጋሚ የምንሰጠውን እንደ ግብአት ይጠቀማል የህዝብ ምክር ቤቶች የህዝብ ጥያቄዎች ሲመጡም እንደ ግብአት ለመጠቀም ራሱን ለማሻሻል የሚሄድበትን ርቀት እንደ ጥሩ ነገር ወስደናል ለተጠሪ ተቋሞቹ ለእናንተም የምንሰጣቸውን እንደ ግብአት ተጠቅሞ በሪፖርቱም ደግሞ እንደዚህ አድርግ ያለው ሁሉ የሚገልጽበት ነገር እንደ ጥሩ መነሻ እና ራሱን ለማሻሻል ራሱን ለመቀየር ሚኒስትሩ ለመደገፍ መደጋገፍም ከሌሎችም ለመማር የሚያደርገውን ነገር እንደ ጥሩ ነገር ወስደናል ሪፖርታችሁም ላይ ለውጥ አይተናል ያን ያህል ብዙ እንትን ባይባሉም ለውጦች የታዩበት ነው ለውጡን ወደፊት እናደንቃለን ግን የሚቀሩ ነገሮችን ደግሞ እንደገና መታየት የሚገባቸው ማየት ነው ሌላው ከዘርፈ ብዙ ስራዎች ጋር ከኦዲት ጋር ከበጀት ጋር አያይዞ ሪፖርቱን ለመግለጽ ያደረጋችሁትንም ጥሩ እንደደን ጥሩ ነገር ወስደናል ወደ ስራ መግባቱ በተቻለ መጠን ተረባርቦ ለመፈጸም የሚደረጉ ነገሮች የስድስት ወር አፈጻጸም ሲታዩ ስራ ላይ ነው ውጤቱ ምንም ይሁንም ወደ ስራ የመግባት ጉዳይ ይታያል የሚለው ግምገማ አለን ይሄን ልታረጋግጡ የምትችሉበትን ትራክ ደግሞ ለመያዝ ክልሎች ጋር የመገናኘት ስራችሁን እና ክልሎች ጋር ስትገናኙ ደግሞ ታች ያለውን ነገር ለማወቅ ታች ላለው ሰርተንለታል ወይ እየሰራንለት ነው ወይ የሚለውን ነገር ለማየት ለመዳሰስ ያደረጋችሁት ጥረት በጥሩ ሁኔታ ነው ቋሚ ኮሚቴው የገመገመው ይህን አጠናክራችሁ መቀጠል አለባችሁ ብለን እናስባለን በጥረት መታየት አለበት ያለውና እንደ አቅጣጫም እነዚህ በጥረት ናቸው ምንላቸው አቅጣጫም ጭምር መሆናቸውን ትኩረት እንድታረጉባቸው እንዲስተካከሉ የምንፈልጋቸው ነገሮች አሉ የልዩ እቅድ አውጥታችሁ እናንተም ጥናት አድርጋችሁ በጦርነቱ የተጎዱ በድርቅ የተጎዱትን አይታችሁ ካጠናችሁ በኋላ እቅድ ከያዛችሁ በኋላ ስራ ላይ ያለመግባት አሁን የተናገራችሁትን መልስ የሰጣችሁትን እንደ ቅድመ ሁኔታ በዘጠኝ ወሩ ላይ እንገመግመዋለን አሁን ግን አልተሰራ ይሄ ጊዜ በራሱ ጊዜ የሚፈጅ ነገር አለ መፍጠን የምትችሉትን ማዳን የምትችሉትን እኛም በልዩ እቅድ ሄደን ያየነው የአፋርና የአማራ ክልል ስቴዲየሞች የስፖርት ጨዋታ ደሴ ላይ ሊካሄድ የነበረው ሁሉ መቃሽ ብለውን ቀረ እንደውም መከፈል የነበረበት ሁሉ ቀረብን የሚል እንደገና ተገልብጦ ለሚኒስትሩ ስለዚህ ጊዜ በጣም በጣም የሚጠይቅ ጊዜ ላይ አትጠቀሙም አሁን ልንሄድ ነው ነገ እሱ ጥሩ ነገር ነው በዘጠኝ ወሩ ስንገናኝ ወይም በሪፖርት ስትልኩ እንደ ጥሩ ነገር ነው ስላለን አሁን ግን እንደዛ ነው ስድም ጊዜ ፈጅታችኋል የሚል ነገር ነው ያለን
ሌላው ጉዳይ ቀድም ፕሮፌሰር ማንስቶታል ቢሆንም አንዳንድ ነገሮችን ለማጥበቅ ሪፖርታችሁ አንድ ጊዜ እቅድ ከሰጣችሁም በኋላ እስካል ከለሳችሁ በስተቀር እቅዳችሁን እነዛ ተግባሮች በግቡ ስር ያሉ ተግባሮች መፈጸም አለባችሁ። ከአቅማችሁ በላይ የሆነበት ምክንያት ካለ ደግሞ መገለጽ አለበት። እነዚህ አይገለጹም መገለጽ አለባቸው ብለን እናስባለን። ለምሳሌ አሁን ግብ 2 ላይ ተግባር 1 2 3 4 በቃ ዝም ብሎ ቀርቷል። ለምን ቀረ ብሎ ራሱ ማብራሪያ ለመስጠት ነገር አለ። ሌላው የስልጠና ሁኔታችሁን ስልጠና ራሱ ግብ አይደለም ሚንስ ሊሆን ይችላል። ከስልጠናው የተገኙ ውጤቶች ተጽዕኖ የፈጠሩበት ነገር ካለም ብናያቸው ጥሩ ነው። ለእናንተም ትምህርት ይሆናል። ሰው ላይ ስለሆነ እየሰራችሁ ያሉ ያ ለውጥ ለማምጣት በአንድ ጊዜ ወይ በስድስት ወር ወይ በአንድ አመት ላይ ሆን ይችላል። ግን እንደዛ በመደረጉ የመጣ ተጽዕኖ የመጣ ለውጥ ካለ የሚያሳይ ነገር የለም አድርገናል የሚል ነገር ነው ያለን። በእኛ ግምገማ ይሄ ፌዴሬሽን ባለፈው የአትሌቲክስ ስራ ውጤት በጣም ጥሩ ነው ብለናል። እንደ ሀገር ኮርተንበታል። እንኳን ደስ አላችሁ እንኳን ደስ አለን ተባብለናል። ግን ይሄ ጉዳይ የፌዴሬሽኑ ነው፣ ባዮች ነን እኛ። የእናንተን ሚና ከመጡ በኋላ ያደረጋችሁትን አይተናል። በዛ ውስጥ ግን የእናንተ ሚና ለዛ ውጤት ምን ነበረው የሚለው አያሳይም። ግን እሱ እንደ አንድ ሪፖርት ተደርጓል። የመጣው ሪፖርት የጋራ ነው፣ ልክ ነው። እንኳን እናንተ የኢትዮጵያ ህዝብ፣ የ120 ሚሊየን ህዝብ ውጤት ነው። እናት አብቅታለች፣ አባት አብቅቷል፣ መምህር አሰልጥኗል፣ ሁሉ ነገር የሁሉም አለ፣ መንግስት አለበት፣ ልክ ነው። እናንተም አለ። ግን የእናንተ ሪፖርት ሆኖ በመምጣት ረገድ ግን እንዳያዘናጋችሁ፣ እንደዛ መሆን የለም። የእናንተ ኢንፑት የጨምራችሁበት ነገር መሆን አለበት። አዎ ይሄን ስልጠና እዚህ ተነስተን እዚህ አድርሰናል የሚባል ካልሆነ በስተቀር ሪፖርት ያሞቃል የሚል ነገር ነው ያለን። ሌላው ቅድም አቶ ዶቤ የተከበሩ ከሙያውንም ስለሚያውቁት እና ስራውም ላይ ስለነበሩ በጣም በዝርዝር ሄደውበታል። በብሔራዊ ስቴዲየም ጉዳይ አንድ ሁለት ሀሳብ ለመግለጽ ነው። እሱንም የአዲስ አበባ ስቴዲየም እናንተ ቤት ያየሁት ነገር ያየነው እንደ ቋሚ ኮሚቴ ችግር ጊዜ ነው። ጊዜ በጣም ትሰዳላችሁ። አሁንም ስጋት አለኝ። አሁን እናንተ ሁለት ወር ይሆነናል የድንገተኛ መስክ ከሄድን፣ እንደውም ግብረ መልስ ሌላ ጊዜ እንሰጣቸዋለን ብለናችሁ ነው አድር የወጣ ነው። እኛም ጊዜ ያተን አላገኘንም። ከዛ ጊዜ በኋላ ጥሩ ነው ማቋረጥ አለብን ብላችሁ ከደመደማችሁ በቃ አቋርጠናል የሚባሉ ፕሮሰሶች በሙሉ ማለቅ አለባቸው። አሁን ቆይታ ያላችሁ አቋርጠናል ካላችሁ በኋላ የሚቀጥለው ጊዜ ደግሞ ስንት እንደምትፈጁ፣ ኧረ በጣም ብዙ ነገር ነው ያለው። ኮንስትራክሽን ላይ ለማቋረጥም ችግር ነው ለመቀጠልም ችግር ነው። በጣም አስቸጋሪ ነገር ነው ያለው። አሁን እኔ የምጠብቀው የነበር አቋርጠናል ስትሉ ሪፖርቱም ላይ እንደዛ ስናይ በቃ ተጨርሷል። ምን ይሆናል? ጠቅላይ ሚኒስትራችን ሌሎችን ፕሮጀክቶች እንዲህ እንደምታጣድፈው ይሄን ስቴዲዮም በስድስት ወር በአንድ አመት ሌትና ቀን ብለህ ጨርስልና በቃ ብላችሁ እንደምትሰጡት ነው ውስጤ የነበረው። ግን እዚህ ውስጥ ያለውን ነገር አልጨረሳችሁትም ገና። አሁን ለማቋረጥም ራሱ በጣም ፕሮሰስ አለው። ስለዚህ ጊዜ ትሰጣላችሁ። አምናም አመት ሙሉ እየተደራደርነ ነው እየተስማማን ነው። አይሆንማ። እዛ ውስጥ ሄደን ያየነው ነገር ያሳዝናል። የኢትዮጵያ ሕዝብ እኮ ሊያዝንበት ይገባል። ሄዶ ለማን ነው የሚለው? ለመንግስት ነው። መንግስት ሲል ደግሞ ሚኒስትሩ ነው። ሌላ ነገር ሊል አይችልም። የእናንተም ስለሆነ ነው፣ የመንግስት ስለሆነ ነው። የኢትዮጵያ ህዝብ ሀብት ነው። ስለዚህ በድርድር አመት ሙሉ ጨረሳችሁ፣ በማቋረጥም አመት ትጨርሳላችሁ። በአንድ ወር በሁለት ወር እስቲ ሌት ተቀን ብላችሁ ሰርታችሁ በዚህ ወር ውስጥ በቃ አቋርጠናል፣ በህግ ይዘናል፣ ተጠያቂ አይደለንም። ፕራይም ሚኒስትሩ እባክህ አንድ ፕሮጀክትህ ነው ሌት ተቀን ብሎ እዚህ የሚሰሩ የእሱ የጠቅላይ ሚኒስትሩ የያዛቸው ፕሮጀክቶች በስድስት ወር የሚያልቁ ኮንትራክተሮች እንዳደረጋቸው አድርጉት። ይህ ማድረግ ይቻላል። ካልሆነ ዛሬም ነገም ጊዜ እየተባለ የሚደረገው ነገር ባለቤት የሌለው ይመስል ይህን ያህል ሚኒስትር ባህልና ስፖርት ሚኒስትር ያህል ይዞ
بيت بالي بيت للو ممسل يلبتم ይሄ በጣም ያሳዝን የሚሆነው ነው እንዳንተም ፔኑም እንደማይሰማችሁ ማለት አይደለም ለተቀም ተለፉበታላችሁ ባለቤት እንደሌለው ታስቦ ነው ስርቆት ላይ የተካሄደው እኛ ስንሄድ ማረጋገጫት ነው እንጂ ታሽኞቹ ክላሶችን ክፈቱልን አላችሁ ክፈቱን ይያቸዋል ምን ሰምተን ነበር መስላችሁ ጥቆማ እቃዛ የተደበቀ ማታ ማታ ይወጣል አሉ ክፈቱ አላችሁ ምን እቃ እንዳለ ለማወቅ ግን ታችኛው ዝም ብሎ ወለላ የሆነ እቃ ነው ያገኘ ነው ምናልባትም ወጥቶ ማልቆም ሊሆን ይችላል አይታወቅ በኋላም ያው ያያችሁት ብረት ውድ ነው ወጥቶ ልሽት መቆጣጥራችሁን አንድ ነገር ነው አሁንም አይቀርለትም ስለዚህ የባለቤት የሌለው መሆን የለበትም ይሄ ምልክት የባለቤትነት ጥያቄ የሚያስነሳ ስለሆነ በጣም ስሬስ መስራት የሚገባችሁ ባጭር ጊዜ ውጤት ምናመጣበት ይሆናል ከእናንተ አቅም በላይ ነው የዶላር የምናምን አሁን ተፈቀደላችሁ እኛ እንደውም ተገላግለን 12 ነጥብ ምናምን አስፈቀደናስ በቃ ትልቁ ማነቆ የነበረው እሱ አይደል ግን የዶላር እጥረት እንዳልሆነ ችግሩ ገባችሁ አሁን እዛ ውስጥ ያለ ሻጥር ነው እዛ ውስጥ ያለ ዝርፊያ ነው እዛ ውስጥ ያለ ያላስፈላጊ ነገር በሙሉ መሆኑ ታወቀ መንግስት እሺ አለ መከራይታችሁ አስፈቀዳችሁ እሺ ወሰዱ አለ شو سادو سيبال من تغني ليلة تغني سلازي السن سيو منغست دولار كفكادة عند ميغا بروجكتو چو باتشار كزيمي فلسان بات منغد مونا اللبت ياد دي سابا ستيديوم تورونو جمرا چوال مقابي تاسرا سابات النقناي مقابي تاسرا سابات يناتي مكانت عدنا كفين يلم ودو دروز زي هون البلا چوال ليت تغن زو تراب عربو عند زادروكو እሱ ሲሆን ለእናንተም ኩራት ነው እንቅልፍ እኮ ይዛችኋል አሁን እኮ እናንተም እንቅልፍ አይዛችሁ ባለፈው መግለጫም ይሰጠው አንድ ጊዜ አዳማ ከአዳማ ደግሞ ሌላ ስቴዲየም አተናል ይላል ባህር ዳር ለምምድ የሚያረጉበትና የሚጫወቱበት የተለያየ ስለሆነ መጫወቻ ሜዳ እንኳን ለኢትዮጵያ ለአፍሪካም ይበቃርጎ ለመስራት እሱ የትኩረት አቅጣጫችን ሊሆን ይገባል ባይ ነኝ ከዛ በላይም እናንተ የምትሉት ነገርም ስለሚኖር ተተኪ ላይ ብለዋል ለኳሱም ይሁን ለአትሌቲክስ ይሁን ለተለያዩ የስፖርት አይነቶችም ዲሲፕሊን ይሁን ተተኪ የማፍራት ጉዳይ ለእናንተ ምንለው እታች እናንተ አንቃችሁ ስለምትይዟቸው እኮ ነው ክልሉን ክልሉ ወረዳውን ትምህርት ቤቶችን መንግስት እሱ ራሱ እኮ መንግስትም ይፈልገው አጠቃላይ መንግስት ምንለው አካል ህግ አውጪው ህግ ተርጓሚው ህግ አስፈጻሚው መንግስት የሚባለው አካል ይሄን ይፈልገዋል ለምን መሰላችሁ ሰላም የሚፈጥር ነዋ ልጆች ከልጆች ትላልቆች ከትላልቆች ሴቶች ከሴቶች ሴቶች ከወንዶች የሚያፋቅረው ስፖርት ነው በቃ ሰላም የሚያመጣው ስፖርት ነው ማንኛውም የመንግስት አካልም ህዝብም ስለሚፈልገው የሚደግፋቸው ስለሆነ እሱ ላይ ያልተሰሩ ስራዎች መሰራት አለባቸው ነው ሁለተኛ ህዝባዊ ማድረግ አለባቸው የህዝብን ንቅናቄ የሚፈጠርባቸው በራሱ ሳንፈልገውም በራሱ የሚፈጠር ነው ግን ሲስተም አለው ምክር ቤቶች መጠናከር አለባቸው ደካማ ናቸው እሱ ደካማ ነው ብለናል ምክር ቤቶች ራሳቸውን ይችላሉ ከመንግስት ሳንቲም አይጠብቁም ራሳቸው ህዝቡ ያዋጣል ብሩ እኮ ከህዝብ እየተዋጣ እንደሆነ ወቁ ያው በደረሰኝ ከግብር ጋር ተመትቶበት ይሄን ያህል አዋጣ እየተባለ ነው ያለ እሱን የሚቆጣጥር ምክር ቤት ለተጫዋቾቹ ለልጆቹ የሚውል ገንዘብ ኦዲት የሚደረግ እሱን ማድረግ ተገቢ ነው የሚሆነው ይሄ ታችኞቹ ጋር ስትመክሩ ወረዳ ክልሎች ጋር ስትመክሩ የምክር ቤቱን ጉዳይ አሳሳቢ ይሆናል እሱ ከተጠናከረ መንግስት የሚፈልገውን አገኘ እናንተ የምትፈልጉትን አገኛችሁ ፌዴሬሽኖች ከዛ ነው ውድድሮች ሲሆኑ የሚያልፍበት እነሱ ናቸው ምክር ቤቶች ናቸው የብር መጣን የብር ገንዘብ ችግር ገጠመን ብላችሁ እናንተ ምን አስጨነቃችሁ ምክር ቤት ይጨነቅበታል እኮ አንድ ወረዳ በገንዘብ ምክንያት ከውድድር ሲቀር ትልቁም ይጨነቀው እኮ ምክር ቤቱ ነው ከየት ማምጥቶ እንዳይቀሩበት ከውድድር ውጭ እንዳይሆኑበት ይሯሯጣል እንደ ዞን አንድ ዞን ብር አጥቻለሁ መንግስት ስጣይ ቢል አይ አቶ ቀጀላ እኔ ብር የለኝም የተመደበልኝ ለዚህ ነው አልሰጥም ልትለው ነው ስለዚህ እኔ ከሱም አለምንም ይልና የሚለምንበት መንገድ የሚያሰባስብበት መንገድ የራሱ ሲስተም ሲኖር ነው መንግስት ከየት ያመጣል ለዚህም ለዚህም ሊሆን ይችላል ስለዚህ ራሳቸው እንዲችሉ ምክር ቤቶቹን አጠናክሯቸው እንደሱ በማድረግ ለውጥና መጣን ይችላልን ያያዛችሁትን ሲስተም አጠናክሩ ነው
መመሪያ የሌላቸው ማዘውተሪያ ስፍራዎች አሉ። አርባ ምንጭ ምናምን እንደታዩት እነሱ መመሪያ ይወጣለት። የመመሪያ ችግር መኖር የለበትም። መመሪያ የማውጣት ስልጣን የተሰጣችሁ ለእናንተ ስለሆነ ወይም ወጥቶ ያልደረሳቸው ከሆነ አርባ ምንጭ ላይ እንደታየው ነው የይዞታ ነገር ለማድረግ እና የማዘውተሪያ ቦታ ላይ እሱን ሰብና መገንቢያም ሊሆኑ ስለሚችሉ ከሴቶች እና ማህበራዊ ጉዳይ ጋርም እየተቀናጀ ወጣቶች እዛ ጊዜያቸው የሚያሳልፉበት፣ የሚዝናኑበት፣ የሚጫወቱበት እንዲሆን የመመሪያ መውጣት ያለበት ነገር ላይ እንዲወጣ ስራ መሰራት አለበት ብለን እናስባለን። ከአካዳሚው ጋር የተያያዘው ነገር ከኢትዮጵያ ስፖርት አካዳሚ ከጥሩንሽ ዲባባ ማሰልጠኛ ጋር ወደ መዋሃዱም አሊያ የሚሰሩ ስራዎች ላይ እዛ ጋፕ አለ የሚል ነገር አለ። ፈጥናችሁ ማዋሃድ ነው። ምንም በራሳችሁ ውስጥ ስለሆነ ከሌላ ጋር ስላልሆነ እሱን መስራት ነው። ከአስተዳደር ከባለሙያ ከሌሎች ውስጥ ያልተቋጩ ነገሮች አሉ። የቤቱ እሱን ፈጥናችሁ ማስተካከል የምትችሉት እሱ ተጠሪ ተቋማት ራሳችሁ ማስተካከል የሚገባችሁ ነው። የግድ ሚኒስትሩ ይህን ሁሉ ሊጠይቅ አይደለም። ቃለ መሀላ መጥቶ ሚኒስትሩ እዚህ ስለወሰደ እሱ ብቻ ተጠያቂ ስለሚሆን እንጂ እሱ ደግሞ እናንተም ተጠያቂ ናችሁ። ስለዚህ ተጠሪ ተቋማት የሚገባቸውን ያህል መስራት ነው። በዚህ በኩል ያለውን ነገር አጠናክራችሁ መቀጠል ለሁለተኛ ለዘጠነኛ ወር ወይ ለሚቀጥለው አመት ለአመቱ መጨረሻም እንደ አንድ የቤት ስራ መሆን የለበትም፣ መምጣት የለበትም። አልቆ የሰው ድልድላችሁም የሚዋሃደውንም የሚሰራውንም ጨርሳችሁ እንድትመጡና ለስፖርቱ የሚያበቃውን ስራ በሙሉ አካዳሚው መስራት አለበት። የውስጥ ችግሮች ካሉ ደግሞ እሱ መፍታት ነው። ሌላ ከባህል ጋር ተያይዞ በአንቀጽ 37 ሸ ላይ ይመስለኛል ስለ ባህል በሚተነትነው አለ። እሱን ባህል ላይ ቋንቋ ደግሞ መላይ ነው እንትን ያለው ባህል ላይ ሸ ላይ ደግሞ ስለ ቋንቋ ይተነትናል። እሱን ማየት እሱን ምን ፈልጎ ነው የኢትዮጵያ ህዝብ መንግስት ምን ፈልጎ ነው የሚለውን ነገር እሱን በማየት አሁን ባህል ላይ ምንድን ነው የማህበረሰቡ እሴት ነው። እንዲያውም የምንሸረሽርበት እኛ ነን። ሽምግልናና እርቅ የሚለው ትንሽ ነገር ሪፖርት ላይ ያሳያል። ግን ምን አመጣ? ምን ፋይዳ አመጣ? የራሱ የህብረተሰቡ እሴት ነው። የህብረተሰቡን እሴት የበለጠ በሽምግልና በባህል የሚቋጫቸውን በእርቅ እሱን ሞቢላይዝ የማድረግ እና ሁሉም ክልሎች ላይ ቀበሌ ላይ ነው እነዚህ ነገሮች የሚሰሩት። ቀበሌ ላይ ለመስራት በመዋቅራችሁ ማውረድ ማለት ነው። ለምሳሌ በአማራና በአፋር፣ በሶማሌና በአፋር ካለ በቤንሻንጉል እነዚህ በትናንሽ ነገሮች እንትን የሚሉት በውሃውም በግጦሹም የሚነካኩትም እንዴት በሲስተም ብለን ማገዝ አሊያ መውጣት ነው ያለብን። አሊያ እኛም ማናመቻቸው ከሆነ መውጣት ነው ያለብን። እሱ ራሱ ያውቅበታል ህዝቡ። እና ከዚህ አንጻር የተሰጣችሁም ስልጣን ስላለ በደንብ ቢሰራበት አልተሰራ የሚል ሀሳብ ነው ያለን። እዚህ ላይ ቋንቋም ላይ ቅድም ተሰጥቶበታል እንዳለ ነው መወስዶ የቅድሙን መሰራት የሚገባው ላይ መሰራት አለበት ብለን እንሄዳለን። የብዝሃ ባህሎች ትውፊቶች የሚለው ላይ በተለይ ከክብረ በዓል ከበዓላት ከትላልቅ በዓላት ላይ እጃችሁ የምታስገቡ ጥሩ ነው። አሁን ቅድም አምባሳደር እንዳልከው ትላልቅ ኢቨንቶች ላይ የእናንተ አስተዋጽኦ መኖር አለበት። ተገኝቶ መልእክት ማስተላለፍም ትልቅ ነገር ለንትኑ ለበዓሉ ትኩረት እንደሰጣችሁ ለዛ ቋንቋ ለዛ ባህል ትኩረት እንደሰጠ ሚኒስትሩ ነው። ሲኖራችሁ ደግፉ፣ ደስ ይላል። ካልሆነ ደግሞ በሀሳብ ደግፉ። አደራጃችሁ እና ስራችሁም ስለሆነ የጀመራችኋቸውን ጥሩ ነገሮች ናቸው። ግን ወደፊት አጠናክራችሁ መሄድ የሚገባችሁን ነገር እንድታጠናክሩ ነው። ቤተ መጽሐፍት ላይ የንባብ ባህል ላይ በሩብ ዓመቱ ላይ በደንብ ነው ያስረዳችሁን። እኛም በደንብ ይዘንላችኋል። እሱን አጠናክራችሁ እንድትቀጥሉ ነው የምንፈልገው። እንግዲህ የጠቅላላ መስሪያ ቤቱ ሚኒስትር መስሪያ ቤቱ እና ተጠሪ ተቋማት ለመደጋገፍ ክትትልና ቁጥጥር ሲደረግ በቅን አይን ነው የሚያየው። ቋሚ ኮሚቴው ያግዘኛል፣ ክፍተቶችን ይሞላልኛል፣ ጋፔን ያሳየኛል የሚል ነገሮች ላይ እንደ ጥሩ ነገር ስለወሰድ ነው። ይህን ይዛችሁ የተሻለ ነገር ለመስራት የሚያስችላችሁን አቅም ላይ ስላላችሁ ግን ደግሞ ውጥት ያለ
ሞዴል የሚሆኑ ነገሮች በመስራት ደግሞ የምትሄዱበት ነገር እንድታጠናክሩ እንፈልጋለን። ትንሽ ላስተያየት አልመቸን ብሎ ከእናንተ የምንፈልገው ነበር። ቅድም አምባሳደር እንዳልከው የእግር ኳሱን ጉዳይ አናበላሸውም፣ እኛም አናበላሸውም ገብተን ክቡር ሚኒስትሩም እንዳሉት ከስር መሰረቱ ይታይ። ዞሮ ዞሮ ኢትዮጵያዊ ነው፣ የኢትዮጵያ ኩራት ነው። ስለፈለግነ ማሸነፍ አንደኛ መውጣትን ስለፈለግነ ብቻ አይደለም። ቅስማችን እንዲስብር እንደሚል ሁሉም ሰው 120 ሚሊዮን በሙሉ እንደዛ ነው። ህፃን የለም፣ ትልቅ የለም። ስለዚህ የእናንተ ብራንድ የሆነ የእናንተ ስራ የሆነው ስፖርቱን በጣም በለየለት የተሻለ ሆኖ እንዲሄድ ጋፕ ካላጡ ከአቅማችሁ በላይ ከሆነ ደግሞ ለሚኒስትሮች ምክር ቤት አቅርቡ። ሚኒስትሮች ምክር ቤት ጠቅላይ ሚኒስትሩ ልክ ግብርና ላይ የስንዴ ምርት እንደያዘው ሁሉ ስፖርትን የእሱ ፕሮጀክት ይሆናል ማለት ነው። እንደዛ አድርጋችሁ ኢትዮጵያን ክብሯን ከፍ እንድትል እንድታደርጉ እንፈልጋለን። የእናንተ የስፖርቱ ክብር ከፍ ሲል ደግሞ የምክር ቤቱም ክብር ከፍ ይላል ማለት ነው። ለምን ስለ ኢትዮጵያ ነው የምናወራው ማለት ነው። እና ይሄን ነው የማጠቃለው። አመሰግናለሁ። መልካም ምሽት።